شالوم شالوم እንደምናችሁ የተወደዳችሁ የአባቴ ብሩካን የጌታ ሰላም እና ጸጋ ከእናንተ ጋር ይሁን ሁላችሁንም በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ ወዳለሁ ወንድማችሁ ፕሮፌት ጆሲ ነኝ ከኢትዮጵያ አዲስ አበባ ጌታ ኢየሱስ የተባረከ ይሁን ሁሉ ሰላም ሁሉ መልካም ሁሉ ደና ሁሉን ደና ያደረገ የአምላካችን እግዚአብሔር ስም ከዘላለም እስከ ለዘላለም የተባረከ ይሁን በተለያየም ድርጫፍ ያላችሁ ትውልደ ኢትዮጵያና ትውልደ ኤርትራውያን የተወደዳችሁ አባቴ ብሩካን በካናዳ በአሜሪካ በአውስትራሊያ በአሜሪካ በተለያየ ስቴት የምትገኙ በአውሮፓም እንደዚሁ በተለያየ ስቴት የምትገኙ ቅዱሳን በአረብ ሀገር በአፍሪካ ያላችሁ እንደዚሁም በኢትዮጵያ በአራቱ ማዕዘን ያላችሁ ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ ወዳለሁ ጸጋና ሰላም ከእናንተ ጋር ይሁን ወዲዳም ይወንድማችሁ ጆሲ ነኝ ጌታ ኢየሱስ የተባረከ ይሁን ዛሬ እንግዲህ በማለዳ እግዚአብሔርን ሐሳብ ላካፍላችሁ ለእናንተ መጥቻለሁ አይ ኖ በጣም እንደጠፋው አውቃለሁ ኦልሞስት 2 ዊክስ 2 ሳምንት አካባቢ ወደ ኦንላይን አልመጣውኝም እኔም ከእግዚአብሔር ጋር ከመንፈስ ቅዱስ ጋር ጊዜ መሰል ስለነበረብኝ በዛ ምክንያት ነው የጠፋውትኝ እግዚአብሔር አምላክ የተባረከ ይሁን ዛሬ መንፈስ ቅዱስ ጌታ እግዚአብሔር እጅግ በጣም የተወደደ መልካም ጊዜ ይሰጠናል ቪዲዮውን ሼር በማድረግ የተወሰነ ደቂቃ ከኔ ጋር እንድታሳልፉ ሁላችሁንም በክርስቶስ ኢየሱስ ፍቅር ጠይቃችኋለሁ ጌታ ኢየሱስ በነገር ሁሉ ይባርካችሁ ዘመናችሁ ይባረክ እስቲ ከየት ምድር እየገባችሁ እንደሆነ ያላችሁበትን ምድር ታይፕ ያረጋችሁ ይጻፋችሁልኝ ከኔ ጋር ጥቂት ደቂቃ ቆይታ እንድታረጉ በጌታ ፍቅር ጠይቃችኋለሁ አዳዲስ ሰዎች ቤተሰብ እንድትሆኑ በጌታ ፍቅር ጠይቃለሁ ላይክ እና ፎሎ በማድረግ ደግሞ የባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን አባል እንድትሆኑ ሁላችሁንም ኢንቫይት አረጋችኋለሁ አልሚ ዱባይ ጋድ ብለስ ዩ አልሚዬ ሊያ ዱባይ እግዚአብሔር ዘመናችሁን ይባርክ እግዚአብሔር ለዛ ምድር ፈውስና በረከት ያርጋችሁ ኪያ ሳውዝ አፍሪካ ዱባይ ላቭ ሚላ ያለው ሳውዝ አፍሪካ ኢታሊ ከጣሊያን ሀገራ ያለው ኢታሊ ዩሮፕ ማለት ነው እግዚአብሔር ይባርካችሁ ዱባይ ይታየኛል ቶሎ ቶሎ እናንተ ቪዲዮን ሼር ያረጋችሁ እኔ እናንተ ያላችሁበትን ደግሞ ምድር እየጠራው ጥቂት ደቂቃ ከኔ ጋር ቆይታ እናረጋለን ከኢትዮጵያ ከትግራይ ከኦሮሚያ ከትግራይ ከዱባይ ሻሎም ጆሲ ቴንክ ዩ ሻሎም ቢያለው ጆርዳን እግዚአብሔር ይባርካችሁ ባህሬን ዱባይ ዋው ዛሬ ዱባዮች አልተቻላችሁ ጌታ ኢየሱስ ዘመናችሁን ይባርክ በጣም ነው ምጸልየው ቀንበርን የመስበር ለታመሙ ሰዎች ደግሞ ምጸልይበት እጅግ በጣም የተወደደ ጊዜ ይኖረናል አቡ የሚላ ያለው ሳውዝ አፍሪካ እንደገና ዩኤስኤ አሜሪካ ጋድ ብለስ ዩ እግዚአብሔር ይባርካችሁ በዱባይ በሳውዝ አፍሪካ በአሜሪካ የምትገኙ አብነት ሳውዝ አፍሪካ እግዚአብሔር ይባርካችሁ ኤቢ የሚላ ያለው ሳውዝ አፍሪካ ኦ ዛሬ ሳውዝ አፍሪካዎችም በብዛት አሉ ዱባይ ሳውዝ አፍሪካ ቤይሩት ካናዳ ኤልሲ ካናዳ እግዚአብሔር ይባርክሽ ካናዳ እንግዲህ ይሄ የላይቭ አገልግሎት በተለያየም ድርጫፍ ሄለንዬ ኢትዮጵያ ከኢትዮጵያ ዌልካም ብያለሁ ሁላችሁንም ዌልካም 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 እግዚአብሔር ይባርካችሁ ዘመናችሁ ሁሉ የተባረከ ይሁን መንፈስ ቅዱስ ጌታ እግዚአብሔር በዚህ ማለዳ ሰው ቤት እንደሚገባ የክብር መንፈስ ቤታችሁ ይገባል ኢትዮጵያ ጎንደር ዋው ጎንደር ጎንደር ኳታራ ያለው ኳታር ይታየኛል ጌታ ኢየሱስ ዘመናችሁን ይባርክ ሳውዝ አፍሪካ ባላችሁበት ምድር እግዚአብሔር አንድ ዝም ብዬ አይደለም አሁን በዚህ ሰዓት ድሬዳዋ ድሬዳዋ ጋድ ብለስ ዩ ቶሎ ያደኩበት ሀገር ነው ያላችሁበትን ሀገር ስጠይቅ ምክንያት ስላለኝ ነው ምክንያቱን ደግሞ ነግራችኋለሁ አምላካችን እግዚአብሔር እንዴት አርጎ ባላችሁበት ምድር የልዩነትና የብልጫን መንፈስ በእናንተ ላይ እንዴት እንደሚያመጣ እግዚአብሔር ቃል ነግራችኋለሁ ኢየሱስ ክርስቶስ ጌታ ነው ክብር ለመንፈስ ቅዱስ ይሁን ከእስራኤል ሳውዝ አፍሪካ ታሪኮ አልአዛር ሻሎም ቢያሉ የኔ ወዳጅ ከሳውዝ አፍሪካ ይታየኛል በድጋሚ እግዚአብሔር ዘመናችሁን ይባርክ ዘመናችሁ የተባረከ ይሁን ራስ እንጂ ጅራት አትሁኑ በሮቻችሁ ለዘላለም ይከፈቱ የሳባና የተርሴስ በረከት ወደ እናንተ ይምጣ ክብር ለመንፈስ ቅዱስ ይሁን የምድሪቷን በረከት በኢየሱስ መውረስ ይሁንላችሁ መጽሐፍ ቅዱስ እንደዚህ ይላል እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ እምቢ ብትሉ ደግሞ ሰይፍ ይበላችኋል ይላል ከላይ ሁለት ስልክ ቁጥር አስቀምጫለሁ በጣም ጥቂት የእግዚአብሔርን ቃል ከተናገርኩ በኋላ የተወሰኑ ደቂቃዎች ለታመሙ ሰዎች እጸልያለሁ የትንቢት ጊዜ ይኖረናል መንፈስ ቅዱስ ጌታ እግዚአብሔር በመካከላችን ታላቅን ነገር ያደርጋል
እናንተ ግሩፕ ላይ ለጓደኞቻችሁ ኢንቫይት አድርጓቸው ሼር በማድረግ ሰዎችን ኢንቫይት እንድታረጉ ሁላችሁንም በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አብርሃም ጋር ሲመጣ እግዚአብሔር አብርሃምን እንደዚያ አለው። አይ ኖ አብርሃም ያለበትን ሲቹዌሽን እግዚአብሔር ሎዓላዊ አምላክ ስለሆነ መለኮት ስለሆነ እግዚአብሔር ልብና ኩላሊትን የሚመረምር አምላክ ስለሆነ ከካናዳ ቴንክ ዩ ጋድ ብለስ ዩ ካናዳ ሚገርም ነው ዩኤስኤ ሳውዝ አፍሪካ ኢታሊ ስዊድን ጀርመን ጣሊያን የተለያየ ምድር ያላችሁ እግዚአብሔር ዘመናችሁን ይባርክ ራስ እንጂ ጅራት አትሆኑ። ስለዚህ አብርሃም በአባቱ የዘር ግንድ ውስጥ የሚመለክ አምልኮተ ሰይጣን ያለበት ምድር ላይ ነው ያለው። ተመስገን ጌዳሞ ሳውዝ አፍሪካ ጋድ ብለስ ዩ ማይ ብራዘር ስላየው ደስ ብሎኛል። ስለዚህ እግዚአብሔር መጣና አብርሃምን እንደዚህ አለው፣ አብርሃም ሆይ አለው ከአገርህ ከዘመድህ እኔ ወደ ማሳይ ምድር ምን በል ውጣ። ከየት? ከአገርህ ከዘመድህ ይለውና ከእናትና ከአባትህ ቤት ይለዋል። ወዲሁ ምን ማለት ነው? ከጆርዳን። እግዚአብሔር ዘመናችሁን ይባርክ። አያችሁ አብርሃም የሚኖርበት ምድር ላይ የካንትሪ ስፒሪት አለ፣ የአገር መንፈስ አገሪቱ ላይ የሚመለክ ስፒሪት አለ። ከዛስ የዘር ማንዘር ስፒሪት አለ። ሶስተኛ የቤተሰብ ስፒሪት አለ። ስለዚህ እግዚአብሔር አምላክ አብርሃምን ከነዚህ ከሶስት ከመናፈስቱ ዓለም ተጽዕኖ እንዲወጣ ስለፈለገ እግዚአብሔር ቀጥታ አብርሃም ጋር ሲመጣ እንደዚህ አለው፣ ከአገርህ አለው ከአገርህ ያ ካራን የሚባል ምድር ይሄ የጨረቃ አምላክ የፀሐይ አምላክ ወርሺፕ የሚደረግበትን አትሞስፌር እግዚአብሔር አልወደደም። ቢኮዝ የመለኮትን ሐሳብና ፕሮግራም በአብርሃም ላይ ሎድ ለማድረግ እግዚአብሔር አብርሃምን ለሚፈልገው ዓላማ ለኔሽን ለትውልድ አባት ሊያደርገው አብርሃምን ከዛ አትሞስፌር ከዛ ሲቹዌሽን እግዚአብሔር ማውጣት ነበረበት። ዛሬ በጌታ በኢየሱስ ስም ከተያዛችሁበት ከገባችሁበት ማናቸውም ጄኔሬሽናል ካርስ የምትወጡበት ማለዳ ይሆናል። የሰማይ አምላክ እግዚአብሔር በዚህ ማለዳ የተናገረኝ ቃል ስላለ በሕዝቤ ላይ የከበደውን ጫንቃቸው ላይ የተሸከሙትን ቀንበር እሰብራለሁ ስላለ መንፈስ ቅዱስ ጌታ እግዚአብሔር የትኛውንም ቀንበር ከኔና ከእናንተ ላይ ከዘሬና ከዘራችሁ ላይ ከቤቴና ከቤታችሁ ላይ በክርስቶስ ኢየሱስም ይሰብረዋል። መጽሐፍ ቅዱስ ሲናገር እግዚአብሔር መጣና ሙሴን እንደዚህ አለው። ሙሴ አለው አቤት ሲል እናንተ ለግብፃውያን ባሪያ እንዳትሆኗቸው እኔ አምላክ እግዚአብሔር የግብፃውያንን ቀንበር ከእናንተ ላይ ሰብሬአለሁ ካለ በኋላ ቀና ብላችሁ እንድትሄዱ አድርጌያችኋለሁ ይላል ኢየሱስ ክርስቶስ ጌታ። ቀንበር በጣም አደገኛ ነገር ነው። ይሄ ባርነት ስፒሪት አደገኛ ነገር ነው። ሰው ለተገዛለት ነገር ዘመኑን ሁሉ አስገዝቶ የተነገረበትን የተስፋ ቃል ሳይወርስ እሱ አለኝ ብሎ የሚያስበውን ህልምና ራእይ ሳይኖር የዘመኑ ፍጻሜ የሚሆነው ግብአተ መሬት ውስጥ ነው የሚሆነው። ስለዚህ እግዚአብሔር አምላክ የኪዳን ህዝብ ላይ የተናገረባቸው ብዙ የተስፋ ቃል ስላለ የተስፋው ቃል ፍሬ እንዲያፈራ እግዚአብሔር ያወራቸውን ምድር እንዲወርሱ ከእስራኤል ህግ ከህግ ደግሞ እግዚአብሔር የተናገራቸው የተስፋ ቃል እንዲወጣ እግዚአብሔር የኪዳን ህዝብ ላይ የተሸከሙትን የግብፃውያንን ቀንበር መስበር ስለነበረበት እግዚአብሔር መጣና የግብፃውያንን ቀንበር ከእናንተ ላይ ሰብሬአለሁ ይሏል። ሰብሬዋለሁ። እስቲ ጮይና በእግዚአብሔር መንፈስ ሙላት ውስጥ ሆነሽ በእኔና በዘሮቼ ላይ ያለውን ቀንበር አምላክ እግዚአብሔር ዛሬ ማለዳ ይሰብረዋል በይ። ሃሌሉያ! ኢየሱስ ያድናል። መጽሐፍ ቅዱስ እንደዚህ ይላል፣ እኔ አምላክ እግዚአብሔር ቀንበርን ከአንገት ላይ እሰብራለሁ እስራትንም እበጥሳለሁ፣ ደግመ ከእንግዲህ ወዲያ ለሌላ ነገር አትገዛም ይላል። ለሌላ ነገር አትገዛም። ኢየሱስ ያድናል። ለበሽታ አትገዛም፣ ለድህነት አትገዛም፣ ለጉስቁልና አትገዛም፣ ለሐሜት ስፒሪት አትገዛም። እግዚአብሔር አብርሃምን እንደዚህ ያለው ከአገርህ አለ ካንትሪ ስፒሪት አንዳንድ ከተ ፍጹም የስላየው ደስ ብሎኛል። የኔ ወዳጅ እግዚአብሔር ዘመንን ይባርክ። አንዳንድ ከተማ ላይ ስትገቡ ከተማውን ተቆጣጥሮ የሚይዘው ስፒሪትን ኢን ስፒሪት ዲዘርን ታደርጋላችሁ። አንዳንድ ከተማ ላይ ግልሙትና መንፈስ ነው የሚሰለጥነው። አንዳንድ ከተማ ላይ ደም አፍሳሽ ስፒሪት አለ። አንዳንድ ገቨርንመንቶችን ተከትሎ የሚመጣ ቢሃይንድ ተሰውሮ የሚሰራ ስፒሪት አለ። አንዳንድ ከተማ ላይ የድህነት መንፈስ ነው ያለው። አንዳንዱ ላይ የሟርት፣ አንዳንዱ ላይ የጥንቁልና፣ አንዳንዱ ላይ የሞራ ገላጮች የአስማት ስፒሪት፣ የመዳፍ ቆጣሪ ስፒሪት፣ የድህነት የጉስቁልና መንፈስ ከተማን ኮንትሮል የማድረግ ብቃት አለው። ለምሳሌ በሐዋርያ ሥራ ምዕራፍ 8 ቁጥር 5 ላይ ፊልጶስም ወደ ሳምራውያን ከተማ ገባ ይላል። አስቀድሞ ግን ሳምራውያን ከተማ ላይ
ከተማውን ተቆጣጥሮ የነበረው በሲሞን ውስጥ ተሰውሮ የሚሰራው የጥንቁልና መንፈስ ነው። ይሄ ጥንቁልና መንፈስ ምንድነው የሚያደርገው ስትሉ አንደኛ የከተማውን ኢኮኖሚ ኮንትሮል ያደረገ ነው። ሁለተኛ ፖለቲካ ሲስተሙን ሁሉ ኮንትሮል አድርጎ ያሰ ነው። ሶስተኛ ተአምራት በሚመስል የእግዚአብሔርን ክርስትና ካባ በመሸፈን ክርስትና በሚመስል ተአምራት በሚመስል ከታናሽ እስከ ታላቅ ድረስ በጥንቁልና በማስገረም ታላቁ የእግዚአብሔር ኃይል ይህ ነው እስኪሉ ድረስ ከተማይቱን ገቨርን አድርጎ ተቆጣጥሮ ያሰ መንፈስ ነው። ሌላ ዛው ከተማ ላይ እንደገና በሲሞን በኩል አልፎ የሚሰራ በጥንቁልና መንፈስ ውስጥ የሚሰራ የዝሙት ስፒሪት አለ። አያችሁ? ስለዚህ እግዚአብሔር አምላክ ለሚፈልገው ፕሮግራምና አጀንዳ አብርሃምን ሲጠራ አብርሃምን እግዚአብሔር ሊሰራበት በወደደና ባሰበ ጊዜ አብርሃምን እንደዚህ ያለው ከአገር ከዘመዶች ከናትና ከአባት ቤት እኔ ወደ ማሳይ ምድር ውጣ። ኢየሱስ ያድናል። ዛሬ ነግራችኋለሁ፣ ከሰለቻችሁ መንደር፣ ከደከማችሁ መንደር፣ ዘመናችሁን ከበላ መንደር፣ ጉልበታችሁን ከበላ መንደር፣ ዲግሪ ማስተርሳችሁን ከበላ መንደር፣ ትዳራችሁን ከበላ መንደር፣ የተሰጣችሁን ጸጋ ከበላ መንደር፣ መንፈሳዊ ክሳት ውስጥ ካስገባችሁ መንደር የሚያወጣ እግዚአብሔር ጸጋ በክርስቶስ ኢየሱስ የሚያገኛችኋል። አብርሃምን ውጣ ውጣ እንጂ ሰስለ ውጣ አለ። ውጣ እኔ ወደ ማሳይ ምድር ውጣ። ከጎን ሰው ካለ እመነኝ፣ ዛሬ ወዳቼ ከደከመ ካሰለቸ ዘመኔን ጉልበትን ያንተ የተሰጠን ጸጋ ከበላ ከዛ ከረግረግ ጭቃ የምትወጣበት ማለዳ ነው በሉት። አምላክ እግዚአብሔር ቀርቦ ያንተን ነገር ይነካዋል። መጽሐፍ ቅዱስ ይናገርነት ይላል፣ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ ይላትና፣ ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል ይላታል። አይገርምም ይሄ እግዚአብሔር ቃል? ታናሽነትን አትይ፣ ሲቹዌሽን አትይ፣ አትሞስፌርን አትይ፣ ያለህን ሁኔታ አትመልከት። እግዚአብሔር ካንተ ጋር ስለሆነ የጠራ እግዚአብሔር የታመነ ስለሆነ በየትኛውም ሲቹዌሽን ውስጥ ብታልፍ እግዚአብሔር ካንተ ጋር ስለሆነ ዳዊት እንደዚህ አለ፣ ቆይቼ እግዚአብሔርን ደጅ ጸናሁት አለ። እርሱም ዘንበል አለልኝ፣ እግሮቼን ከረግረግ ጭቃ ወጣል። ዛሬ እግሮቻችሁ ከገቡበት ከረግረግ ጭቃ ከተያሳችሁበት ሲቹዌሽን የሚያወጣ እግዚአብሔር ክብር ያገኛችኋል። የሉል እግዚአብሔር መንፈስ ያገኛቸዋል። የነቢያት መንፈስ ይገናኛቸዋል። ሸበቀል ቅባት ያገኛቸዋል። የኃይል መንፈስ ያገኛቸዋል። የትኛውም ባላችሁበት ከተማ የሚሰለጥን የሚገሳ ደምኔን ያደረገ ስፒሪት ካለ ስፍራውን ለእናንተ ለቆ ያ ክፉ መንፈስ ከተማውን ለቆ ይወጣል። በዛ ከተማ ላይ በልዩነትና በብልጫ መንፈስ አንተ ትቀጥላለህ። ቤት ይቀጥላል፣ ትዳር ይቀጥላል፣ ልጆቹ ይቀጥላሉ፣ ነገር ይቀጥላል፣ ሰላም ይቀጥላል፣ ከፍታ ይቀጥላል፣ ሞገስ ይቀጥላል፣ ብለሲንግ ይቀጥላል። ክብር ለኢየሱስ ይሁን። ሲሞን የሚባል ከተማ ተቆጣጥሮ የነበረ በላዩ ላይ የሚሰራበት የሟርት የግልሙትና የዝሙት ስፒሪት ነበረ። እግዚአብሔር ወደ አብርሃም ሲመጣ አብርሃም ሆይ አንተ ያለህበት ከተማ ላይ የሚሰራ አንድ ካንትሪ ስፒሪት አለ። ከተማውን ገፈርን ያደረገ ህዝቡ ሁሉ እንዲሰግድለት ያደረገ የከተማውን ራስ የሚባሉ አባት የሚባሉ አዋቂ ጠቢባን የሚባሉትን ሁሉ ደምኔን ያደረገ ስፒሪት አለ። በዚህ ከተማ የኔን የልብ ሀሳብ ማስተናገድ ስለማትችል እኔ ወደ ማሳይ ምድር ትወጣለህ አለው። ዛሬ በጌታ በኢየሱስ መውጣት ይሆናል፣ መሻገር ይሆናል፣ መውጣት ይሆናል። መጽሐፍ ቅዱስ ሲናገር ናሆም ምዕራፍ 1 ቁጥር 9 ላይ የእግዚአብሔር ቃል ሲናገር በእግዚአብሔር ላይ ይልና የምታስቡት ምንድን ነው ካለ በኋላ እርሱ ፈጽሞ ያጠፋል። ዛሬ በጌታ በኢየሱስም የተከበባችሁበትን ማናቸውንም ከበባ አምላክ እግዚአብሔር ከእናንተና ከዘሮቻችሁ ላይ ያጠፋል። አንደኛ የካንትሪ ስፒሪትን እግዚአብሔር ከእናንተ ላይ ይመታል። ሁለተኛ የዘር ማንዘር ከርስን እግዚአብሔር ይገለብጣል። ሶስተኛ በቤታችሁ ውስጥ የሚመለክ የትኛው በአድ አምልኮ ካለ መንፈስ ቅዱስ ጌታ እግዚአብሔር ይሄንን በአድ አምልኮ በክርስቶስ ኢየሱስም ይገለብጠዋል። ሃሌሉያ! ኢየሱስ ያድናል። ውሃ ግድብን እንደሚያፈርስ አምላክ እግዚአብሔር ጠላቶቻችሁን ያፈርሳል። አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ነገር ግን ሕዝቤን የሚታደግ መስፍን ከአንቺ ዘንድ ይወጣል። ሁኔታን አትመልከት፣ አትሞስፌርን አትይ። የጠራ እግዚአብሔር ታመነ ስለሆነ ልብን በእግዚአብሔር ላይ ብቻ ጣል። ሀሳብን ሁሉ በሱ ላይ ጣል። ስላንተ የሚሟገት፣ ስላንተ የሚዋጋ፣ ስላንተ የሚከራከር የጠራ እግዚአብሔር ካንተ ጋር ስለሆነ ድል ያንተ ይሆናል። ክብር ለኢየሱስ ይሁን። የተርሴስ ልጅ ሆይ አላት፣ የሚከለክልሽ የለም። አሁን ጊዜው ያንቺ ነው፣ ሰዓቱ ያንቺ ነው። ተነስተሽ ይላታል በአገርሽ ላይ
እንደ አባይ ወንዝ ጎርፈሽ ታልፊያለሽ የኪዳን ሕዝብ ላይ እግዚአብሔር ብዙ የተስፋ ቃል ተናግሮ ከሚፈራረቅባቸው መከራና ስቃይ የተነሳ የተስፋ ቃላቸውን ጥለው በሐዘን ሸለቆ በርግማን ሸለቆ በመገፋት ሸለቆ በባርነት ሸለቆስ በነበሩ ጊዜ እግዚአብሔር መጣና እንደዚህ አላቸው ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይልሻል አላት የሚያንገዳግድሽን ጽዋ ከእጅሽ ላይ ወስጄዋለሁ ደግመሽ ይላትና ከእንግዲህ ወዲያ አትጠጪውም ታውቃላችሁ ብዙ የተስፋ ቃል ተሰጥቷቸው ለዚህ ነው መጽሐፍ ቅዱስ ሲናገር የሚሰገይ የተስፋ ቃል ልብን ያሳስናል ተብሎ የተጻፈው እግዚአብሔር የተስፋ ቃል ሰጥቷት እስራኤል ለእግዚአብሔር በኩር ነው እንደ አይኑ ብሌን የሚጠነቀቅላት ምድር ናት ፕሮሚስ ላንድ ናት የቃል ኪዳን ምድር ናት እግዚአብሔር ብዙ መሳፍንቶችን ብዙ ነቢያቶችን ብዙ ጀግኖችን ያስነሳባት ምድር ናት ግን ነገር ግን ከእግዚአብሔር ሐሳብና ፈቃድ ስትወጣ ለገዛ ፈቃዷ እግዚአብሔር አሳልፎ ይሰጣታል በዚህን ጊዜ በጮት በመከራ በሐዘን በባርነት በምርኮ በመትገባበት ጊዜ አብዝታ ትጮዋለች ምታሳውስ ከሆነ መዝሙረ ዳዊት ላይ 137 ላይ የእግዚአብሔር ቃል ሲናገር በባቢሎን ወንዞች ማዶ ተቀምጠን ጽዮንን ባሰብናት ጊዜ አለቀስን ይላል አያችሁ አሁን ያሉበት ሲቹዌሽን የባርነት ቀንበር ተሸክመዋል ያሉት ባርነት ውስጥ ነው በገዛ ፈቃዳቸው ምንም ነገር ማድረግ የማይችሉበት ወንዶቻቸው ሞፈረና ቀንበር ተሸክመው እንደ እንስሳ እርሻ የሚያርሱበት ሴቶቻቸው እንደፈለጉ የሚነወሩበት አርሰው ካረሱት እርሻ የፈቃዳቸውን መብላት የማይችሉ ለሚገዛቸው የገቨርመንት ሲስተም ግብር የሚገብሩ ባሪያ የሆኑ ለባርነት ለሞት ተላልፈው የተሰጡበት ሲቹዌሽን ስለዚህ ጽዮንን ባሰብናት ጊዜ አለቀስን በገናና መሰንቆቻችንን ወስደን በአህያ ሳፎች ላይ ሰቀልናቸው ይላል የማረኩን በዛ የጽዮንን ስማሬ ዘምሩልን አሉን እንዴት በባዕዳን ምድር የአምላካችንን ያንን በጎ መልካም ስማሬ እንዴት እንሰምራለን ዩሲ ትላንትና በጽዮን በተደላ በእረፍት በሰላም በነበሩ ጊዜ ለአምላካቸው ለእግዚአብሔር በገና አንስተው ይደረድሩ ነበረ ያኔ በሰላም ይወጡ በሰላም ይገቡ ነበረ ያኔ ምንም አይነት ባርነት ቀንበር በላቸው ላይ አልተጫነባቸውም ነበረ ነገር ግን ከእግዚአብሔር ፈቃድ በወጡ ጊዜ ባቢሎናውያን መጣው ለባርነት ወስደዋቸዋል አሁን ፊዚካሊ ባሪያ ናቸው ስፒሪቹዋሊ ባሪያ ናቸው ተላልፈው ለባርነት መንፈስ ተሰጥተዋል በጸጸት በሐሰን በባርነት በምርኮ ተቀምጠው ትላንትናን እያሰቡ ዛሬ አለቅሳሉ ትላንትናን እያሰቡ ዛሬ ከንፈር ይመጣሉ ትላንትናን እያሰቡ ለዚህ ነው መጽሐፍ ቅዱስ ሲናገር ኢየሱስ ክርስቶስ ትላንትና ዛሬ ደግሞ እስከ ለዘላለም ድረስ ሕያው ነው ሕያው ነው ትላንትና በሰራችሁ ስህተት ዛሬ የምታለቅሱ ዛሬ ከንፈር የምትመጡ ሰዎች ካላችሁ ትላንትናችሁ ለክርስቶስ ኢየሱስ ስጡት ዛሬም ያንቺ ጌታ ዛሬም ያንተ ጌታ ትላንትናችሁ ላይ ስልጣን አለው አቅም አለው የሞትን ጣር አጥፍቶ የተነሳ ከሙታን በኩር የሆነ በክብር ያረገ በአብ ቀኝ የተቀመጠ ዳግም ሊወስድህ የሚመጣ እሱ የሰማይ አምላክ የሕያው እግዚአብሔር ልጅ የድንግል ማርያም ልጅ ክርስቶስ ኢየሱስ ትላንትናችሁ ላይ ስልጣን አለው እነዚህ ሰዎች ትላንትናቸውን እያሰቡ ያንን የሰላም የደስታ ጊዜ እያሰቡ የሰላም አየር የሚተነፍሱበትን ወራትና አመታት እያሰቡ ዛሬ ግን ትላንትና የነበራቸውን ነገር ማድረግ ስለማይችሉ ዛሬ ላይ ቁጭ ብለው ያለቅሳሉ እግዚአብሔር መጣና ጽዮን ሆይ አላት ብረሳሽ ቀኜ ትርሳኝ ከደስታዬ ሁሉ በላይ አብልጬ አንቺን ባልወድዳል በባርነቱ ስላለ ህዝብ ለተሸጠ ህዝብ በሞት ሸለቆ በርክማን ሸለቆ ላለ ህዝብ እግዚአብሔር የተስፋን ቃል ይዞ መጣ ለምን እግዚአብሔር ቃል ሲናገር ለጻድቁ ሰው መልካም ይሆንልሃል በሉት ለተጠራው ሰው ለተመረጠው ሰው በክርስቶስ ኢየሱስ አምኖ ለዳነው ሰው መልካም ዜና ንገሩት በጎ ዜና ንገሩት የወደቀ ቢሆን እንደሚነሳ ንገሩት የሳተ ቢሆን እንደሚመለስ ንገሩት አምላኩ እግዚአብሔር የእንደገና አምላክ እንደሆነ የምስራችን አብስሩት መጽሐፍ ሲናገር የምስራችን የሚናገሩ እግሮች በተራራ ራስ ላይ ናቸው ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲያ ባንተ ዘንድ አያልፍምና ተነሰ በዓላቶችን አድርግ ስለቶችን ደግሞ ክፈል ተብሎ እግዚአብሔር ቃል ተጽፏል የጠራችሁ እግዚአብሔር ታመነ ስለሆነ ቆይቼ እግዚአብሔርን ደጅ ጸናውታል በመከራ ነኝ ቀንበር ተጭኖብኛል የገዛ ፈቃዴን መፈጸም አልችልም ለሞት ተላልፈ ተሰጥቻል ለበሽታ ተላልፈ ተሰጥቻል ለድህነት ተላልፈ ተሰጥቻል ለመከራ ተላልፈ ለስደት ተላልፈ ተሰጥቻለም ነገር ግን አምላኬን እግዚአብሔርን በተስፋ እጠብቀዋለሁ እስኪመልስልኝ
የጮቴን ድምጽ ሰምቶ እስኪ ራራልኝ ከገባሁበት እርግማን ሸለቆ እስኪ አወጣኝ እግዚአብሔር እንደገና ድል እስኪ ሰጠኝ ፊቱን እስኪ መልስልኝ ጠብቀዋለዋል ዳዊት እግዚአብሔርን የሚጠብቅበት ሲቹዌሽን እግዚአብሔር የሚጠብቅበት ሲቹዌሽን አይደለም ግሮቹ ያሉት በረግረግ ጭቃ ነው በራሱ ጥበብና ማስተዋል ዳዊት ከረግረግ ጭቃ ለመውጣት ቢታገል በታገለ ቁጥር እየሰጠመ ይመጣል ነፍሱን ሊያጣ የሚችልበት ሲቹዌሽን ውስጥ ያለ ግሮቹ በረግረግ ጭቃ ተይዘዋል አንድ ሰው ግሮቹ በረግረግ ጭቃ ተያዙ ማለት በሱ ማስተዋል ተደግፎ ባለው ጉልበትና አቅም ከረግረግ ጭቃ ለመውጣት በሚያደርገው ማናቸውም ትግል የዛ ሰው የህይወቱ ፍጻሜ ይሆናል እንጂ በምንም አይነት ሲቹዌሽን ከተያዘበት ከረግረግ ጭቃ መውጣት አይችልም ግን ዳዊት ግሮቹ በረግረግ ጭቃ ተይዘው ተስፋ እንደሌለው እያወቀ በታገለ ቁጥር እንደሚሰጥም እንደሚሞት እያወቀ እግዚአብሔርን ተስፋ አደረገ የሚታመንበት ቢታመኑበት ማያሳፍር በመከራ ቀን ጥራኝ እኔ ማዳኔን አሳያለሁ ረጅም እድሜ አጠግባለሁ ያለ ክፉ ነገር ወደ አንተ አይቀርብም መቅሰፍትም ወደ ቤት አይገባም በአንበሳና በዘንዶ ላይ ትጫማለህ ብሎ የተስፋን ቃል የሰጠ እግዚአብሔር የታመነ ስለሆነ ሰባሪው የናዝረቱ ኢየሱስ እየሰበረ በፊታችሁ ስለሚያልፍ በተሰበረው በኩል እየሰበራችሁ ማለፍ ስለሚሆንላችሁ ዛሬ ለእናንተ የተስፋ ቃል አለኝ ዳዊት እግዚአብሔርን ጠራ ግሮቹ ተይዘው እግዚአብሔርን ጠራ እግዚአብሔር መጣ ቆይቼ እግዚአብሔርን ደጅ ጸናሁት እርሱ ዘንበል ዘምራራልኝ አየኝ በኔ ጥበብ በኔ ችሎታ በኔ እውቀት እንደማልወጣው ሲያውቅ እግዚአብሔር ዘንበል አለልኝ ግሮቼን ከረግረግ ጭቃ አወጣ ግሮቼን በአለት ላይ አቆማቸው እንደ ዋላ እግር ግሮቼን አጸና ይላል እንደ ዋላ እግር ዛሬ ነግራችኋለሁ በተለያየ በአገር ስፒሪት ካንትሪ ስፒሪት የርግማን ስፒሪት የተያዛችሁ የሰርማን ዘር ከርስ የያዛችሁ በቤተሰብ ውስጥ የሚመለክ በአድ አምልኮ ጨሌ ፕሮቲቻ አዳልሞቲ ወሰንጋላ የመዳፍ ቆጣሪ ኮከብ ቆጣሪ ቅጠል በጣሽ የሰርማሽ ስፒሪት የያዛችሁ ሰዎች ልክ እንደ ዳዊት ግሮቻችሁ በረግረግ ጭቃ የተያዘ ነግራችኋለሁ የሚመጣው እግዚአብሔር መንፈስ ከተያዛችሁበት ከርግማን ሸለቆ ያወጣችኋል የትኛውም ቀንበር ከእናንተ ይሰብራል ዛሬ መፈታትን አውጃ በጎ ዜናን አውጃለሁ እግዚአብሔር ቃል ሲናገር እንደዚህ ይላል እናት እንኳን የወለደችውን ልጇን ትረሳ ይሆናል በጆቼ መዳፍ ላይ ቀርጭሻለሁ ከቶ አልተውሽም ከቶ አልጥልሽም አየህ መጣና እግዚአብሔር በኢሳይያስ በኩል እንደዚህ አላት አንቺ ችግረኛ ያለ ወይን ጠጅ የሰከርሻላት የሰው ልጅ በአድ የሆነ አልኮል ወደ ባዲው ሲገባ በአልኮሉ አቅምና ጉልበት የተነሳ ባዲ ሁሉ መንቀሳቀስ መንገዳገድ ይጀምራል ኢየሩሳሌም ከሚፈራረቅባት ከመከራውና ከስቃዩ ከስደቱ ከረሃቡ ከችግሩ ብዛት የተነሳ ያለ ወይን ጠጅ እንደሰከረ ሰው በወይን ጠጅ እንደሰከረ ሰው ያለ ወይን ጠጅ ግን መንገዳገድ ውስጥ ገብታ ነበር እየተንገዳገደች ከተስፋ ቃሉ አርቃ ሁሉ ነገር ጨልሞ የቀን ጨለማ ውጧት ወሎና አዳራዋ በርግማን ሸለቆ ሆኖ ቁርስ መሳራቷ እንባ በሆነበት ጊዜ እግዚአብሔር ባሪያውን ላከና እንደዚህ አላት አንቺ ችግረኛ ይህን ስሚ ስለ ወገኑ የሚሟገት ጌታሽ አምላክሽ እግዚአብሔር እንደዚህ ይልሻል የሚያንገዳግድሽን ይህንን የርግማን ጽዋ ይህንን የሐዘን ጽዋ ይህንን የድህነት ይህንን የጉስቁልና ጽዋ ከእጅሽ ላይ ወስጀዋለሁ ካላት በኋላ ደስ የሚለውን ነገር ልንገራቸው ደግመሽ ይላታል ከእንግዲህ ወዲያ ተጠጩ ትንቢተ ኢሳይያስ ምዕራፍ 51 ቁጥር 22 ላይ ፖስት አድርጉ ታውጡትና አላውቅም ለማን እንደምናገር ይህ ቃል ግን በቤታችሁ ፍሬ ያፈራል ሰው ሰው ቤት እንደሚገባ የክብር መንፈስ ቤታችሁ ይገባል መጽሐፍ እንደዚህ ይላል መንፈስን ትልካለህ እነርሱም ይፈጠራል ዛሬ እግዚአብሔር መንፈስ ከአፌ ይወጣል የክብር መንፈስ ያገኛችኋል የትንቢት መንፈስ ያገኛችኋል የኃይል መንፈስ ያገኛችኋል ከእርግማን ሸለቆ እግዚአብሔር ወደ አሰናዳው ወደ በረከት ወደ ጽድቅ ተራራ ወደዛ ከፍታ መውጣት ይሆንላችኋል እግዚአብሔር መጣና እንደዚህ አላት ወዳጄ ሆይ ተነሺ ወበቴ ሆይ ነይ ኖ ክረምቱ አለፈ ዝናቡም አልፎ ሄደ አበቦች በምድር ላይ ተገለጡ የዜማ ጊዜ ደረሰ የቁርዩ ቃል በምድራችን ተሰማ በለሱ ደግሞ ጎመራ ይላታል በለሱ ጎመራ ነው ይላል በለሱ ጎመራ ይላታል አንቺ በአለት ንቃቃት በገደል መሸሸኪያ ያለሽ እርግብ ሆይ ድምጽሽ መልካም ውበትሽ ያማረ ነው ነይ ውጪ ይላታል አይገርምም እግዚአብሔር ክረምት አለ የስ ክረምት አይመች ክረምት ጨለማ
كرمت بتاما دكينيانو بردو كبارنو بكرمت ساون دفلق انداز شو موت اتما قبات اي تشيلن ينين ناين نانتا كي تاقن ما نمساو بيتون زكتو بميك امت بات بكرمت ساتو دنان تيمتا كرمت سلا اتموسفير سلا سيتويشن سلا انفيرومنت نو بدا قراتشو ساو بكرمت هلو بيتون زكتو يادلو يميشل اكمي اللو بيتو يالو نقراك اداتلو ياموك ياموك كبيت سبقار افاج جيزي اسالفان بكرم تايتا تشكونا يساوة هلو بيت زقنو هلو نقرا بتسقع جيزي ودن نانتا يميمت آزم بلميل يميرا الرامان نو كسيابير نا كسيابير بيتشانو ايات ملكا اللات يس ميامر دمس اللات يس وبتو يامارا نو تككل جن ككرمتو قلبت يتنسا موت آتال چالچم مزرگات آل چالچم للیلو چو برکت بہور آل چالچم کسی نگر یتنسا تک امت آلچ مکمت یتسفا مکرت ملکت دو یسای اسبرا فامسا اولتن کتر اندی جبرا چو ایرو نام ببو سیون ہوئی لاتال تنشی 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 حیلش اللبشی کدسی تو کتما یروسالیم ہوئی کنگنی ودا یال تگر رز ارکوس نگر ای گبا بشم مننا تنشي يانغتش نسرات فتي جتن يالو سيشل بشيلاتا اياتو مكامت يتسفا مكرت ملكتنو يسبا عمتو يبارنت يلقصو يمكرا يمقفا زمن الفو سبا عمت مولو اسرائيل اويان بارا تدرقو سلا تغزو يأسور سرو من قس سلا دقو ساچو سلاس جنك اچو ان سبيريتم فيزيكاليم بارا رقو سلا غزاچو يسبا عمتو يتكترو يبارنتو ين ارمي استنبت ين إسحاق استنبت تفلت سما نجركن كبارنت بيت موت أتال شالوم بزاو بارنت ببابلون تصفى قرطو كتبلوال بك باريا خونوال بارنت اللم دوال تلام دوتال بجزوت بيت مكمت بساو عيمرو كده ترسر مجباتن يعني نجر تلام دوت كتبلوال زيابير متانا أهون بإسحاق استنبت كلن دسيالات سيون هوي تنشي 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 حيلش لبشي كدسيتو كتما يروساليم هوي كان جدي وديا يالتقرس اركوس نقر اي قباب بشام تنشي يانغتش الاسرات فچي جيت انيا لبسش لبشي يغرشن تبيا عراك فيلاتا غرشن تبيا عراك فيو يتاسرش بات اسرات انغتش لالا بتشو جيت انيا لبسي اسفل لقش لبشو مزاف قدوسي نقر كريستوس ايسوس لبسو تلال جيت انيا لبساتشن كبراتشن زرقف جيت أتشن كريستوس يسوس بيتشانو يسوس يادنا اكزيابير متانا وداجي هوي تنشي وبتي هوي ني لمن كرمتو الفوال زنابو الفوه دوال اباباوش بمدرلاي مقلت جمروال اباباوش بمدرلاي تقلتو يزيما جيزي درس يقرو يوكال بمدراتشن تسمى بلسو الاتال غمرا بلسو غمرا يوينون يا مارون صفرا يمي أبلاشو تقاكن كبروش يلو مالهم ألو تككل النزان تقاكن كبروش قل أساداتو من بلو جاسولين أنتي بألتنك آكات بقدن ما الشاشة قالش ارقب هوي دمسش من كامنو وباتش دقمو يا مارانا ما يمتنش صفرا يانتي يالون بوتا تقين تشال ني كألتنك آكات كقدن ما الشاشة قال وشي شو إنا بقيتا بيسوس موت ألو بي نينا سرو تشين نوت على نينا بيتين نوت على نينا الجو تشين نوت على نينا يتوددو بالبيتي النوت على نبو كريستوس يسوس يمائي متناتشو سفر الله شو وموت آتي هنا مشاقر هنا موسي نزابير متنا ندسي على موسي ويي بميديا نفسين لقلو يميفلقو نزاك فوسوش نزاك اكانيو جمن بلول موتوال موتوال يلو مشي موسي يلو موتوال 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 بميديام نفسين مياسددو غدايو تشو موتوال تنس مستنار جوچن يسا وده تسفايتو مدر قبا هيد يتنقر اللهن يتسفاك آل فتصم هزبون كبارنت نتس اوتا غدايو موتوال غدايو موتوال غدايو موتوال غدايو موتوال زيابير متا زيابير متا كالتنك اقات كغدال مششجيا وچهلا جوينا بكريستوس يسوس موتال ابراهام نوتال وطا وطا بفتصم يني حساب يني پروگرام بانت زمن ديفتصم لتولد أبات عند تون زيابير أني تناهجر كوي تسفاك البزمن فريند يا فرا وطا زيابير أطناك عالت نكاك عطالت كغدل بششك ناي وجي وجي أي متنشم سو سفرا يانشي أي دل بفتصو ما يمتنشم سلسي من باي ناي وجي لزينو تنبيت إرمياس مراف سلاسا كترسمت لاي بزيان كان كمبرون كأنجت لاي سبران
اسراتن بتسال لذي المصحف القدس يناجر اندسيلا كقباتو افرت يتنسى كمبر من يلال يسبرا كل شيء اغزابير قبات عنده تلقو باهريو مدنو كمبرن يسبرا قبات اغزابير قبات كمبرن يسبرا بتولد لاي يتچانو بچانقاچو لاي كبدون كمبر من يدرغال يسبرا يسبرا የእግዚአብሔር ቃል የሳቱን ነበልባል ይቆርጣል የእግዚአብሔር ቃል ምድረበዳውን ያለበልማል የእግዚአብሔር ቃል ሸለቆን ይሞላ የእግዚአብሔር ቃል ሕያው ስለሆነ ፈዋሽ ስለሆነ ቃሉን ላከፈወሳቸው ከመከራቸው አዳናቸው ስለሚል እግዚአብሔር ቃል ጌታ መንፈስ ቅዱስ ስለተናገረኝ ነው የማመልከው የሰራዊቱ ጌታ እግዚአብሔር መስከረኝ በሕዝቤ ላይ በጫንቃቸው ላይ የከበደውን ቀንበር እኔ እግዚአብሔር ሰብራለሁ ብሏል ይሄ ሰማይ ድምጽ ነው የሚሰማ ከዚህ ትንቢታዊ ቃል ጋር የሚስማማ ቢኖር በክርስቶስ ኢየሱስ ይሄ ቃል በቤቱ ፍሬ ያፈራል የትኛውም የካንሰር ቀንበር ቢሆን ኤችአይቪ ቫይረስ ቀንበር ቢሆን የመካንነት ቀንበር ቢሆን የድህነት ቀንበር ቢሆን የጉበት በሽታ ቀንበር ቢሆን የጡት ካንሰር ቀንበር ቢሆን እግዚአብሔር በኢየሱስ ይሰብራዋል እግዚአብሔር የእስራኤል ህዝብን ከባርነት ቀንበራቸውን ሰብሮ ነጻ እንዳወጣቸው በእናንተ ላይ የተጫነውን የተኛውንም የካንሰር ቀንበር የኤችአይቪ ቫይረስ ቀንበር የጉበት ቀንበር የተኛውንም በኢየሱስ ይሰብራዋል እግዚአብሔር ቃል ሕያው ስለሆነ እግዚአብሔር ቃል ሕያው ነው ከሁለት ወገን ከተሳለ ስለታም ሰይፍ እጅግ ይልቅ የተሳለ ነው ጅማት ቅልጥም ሳይቀጥ ሁሉን ይወጋል ይወጋል እግዚአብሔር ቃል መድኃኒት ነው እግዚአብሔር ቃል ፈዋሽ ነው እግዚአብሔር ቃል ሕያው ነው እግዚአብሔር ቃል መድኃኒት ነው ክብር ለመንፈስ ቅዱስ ይሁን ኢየሱስ ያድናል ይህ እግዚአብሔር ቃል በሕይወታችሁ ፍሬ እንዲያፈራ ጸልያለሁ ስብከተን ጨርሻለሁ ክብር ለኢየሱስ ክርስቶስ ይሁን ክብር ለመንፈስ ቅዱስ ይሁን ሼር አድርጉ ቪዲዮውን ቶሎ ቶሎ ኢየሱስ ያድናል ሃሌሉያ ሃሌሉያ Praise the Lord. ዘመናችሁ ይባረክ. ይሄ ትንቢታዊ አዋጅ የሚታወጅበት ማለዳ. ኢዮብ እንደዚህ አለ እግዚአብሔር መንፈስ ፈጠረኝ. ሁሉን የሚችል የሕያው እግዚአብሔር ስንፋስ ሕይወትን ሰጠኛል. አቤቱ እስራኤል ቅዱስ ጌታ እግዚአብሔር ሆይ ለምንሃለሁ. እግዚአብሔር በመንፈሱ ለሰማያት ውበትን ይሰጥ ነበር ተብሎ በቃል እንደተጻፈ ውበትን የሚሰጥ የሌለን ነገር ካለመኖር ወደ መኖር የሚያመጣ ያንተ መንፈስ ሕዝብን እንዲዳስስ ሕዝብን እንዲጎበኝ በቤታቸው የከበደውን ቀንበር እንዲሰብር እኔ ባሪያ አሁን በዚህ ማለዳ ጸልያለሁ በእስራኤል ምድር በካናዳ በአውስትራሊያ በአሜሪካ በአረብ ሀገር በተለያየ የምድር ጫፍ ያሉትን ወገኖቼን እግዚአብሔር እንድታሳርፋቸው እግዚአብሔር ቀንበራቸውን እንድትሰብር እግዚአብሔር ተአምራትን እንድታደርግላቸው እኔ ባሪያ ጸልያለሁ እግዚአብሔር በመንፈሱ ለሰማያት ውበትን ይሰጥ ነበር በተናገረኝ ጊዜ መንፈስ ገባብኝ እንደሚል እግዚአብሔር ቃል የሕይወት መንፈስ እንዲያገኛቸው የክብር መንፈስ እንዲያገኛቸው ኢየሱስ ክርስቶስን ከሙታን በኩር አርጎ የቀሰቀሰ ያ የትንሣኤ መንፈስ ቤታቸው እንዲገባ እኔ ባሪያ ጸልያለሁ። የታመማችሁ ሰዎች ውሃና ዘይት ያሱ ለእናንተ ጸልያለሁ አስቀድሜ በጣም ብዙ ሰዎችን እግዚአብሔር ዳሰሳ የብዙ ሰው ቀንበር ይሰበራል የብዙ ሰው ነቀፈታ ይወገዳል ሃሌሉያ በስተርጅና እግዚአብሔር መልአኩ ገብርኤልን እንደላከ መልአኩ ገብርኤል ዘካርያስ እንደሲን ያለው እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ እንዳለ እኔ በማፊት በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ አለ መልአኩ ገብርኤል ነኝ በጊዜው የሚፈጸመውን ቃሌን ስላልተቀበልከኝ ይሄ ተናገርኩበት ፕሮፌሲ አካለስ ኪለብስ ድረስ ለጊዜው ዲዳት ሆናል አለ ይሄ እግዚአብሔር መልአክ ከሰማይ የእግዚአብሔር መልአክ መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ መልእክት ይዞ መጥቷል ለምን በነ ኤልሳቤት ውስጥ ነቀፈታ ነበር ጥያቄ ነበር የዘመናትን ቆቅልሽ ነበር የዘመናት ቀንበር ነበር እግዚአብሔር መልአኩ ልኮታል በጊዜው የሚፈጸም ቃል ባንደበቱ ላይ አስቀምጦ እግዚአብሔር መልአክ ተልኳል ዛሬ ነግራችኋል ለምታምኑ ሰዎች እግዚአብሔር ቅዱስ መልአክቶች ለእናንተ ይላካል ከሰማይ መልአክቶች በእናንተ ጉዳይ ቢዚ ይሆናል በቤታችሁ ጉዳይ ቢዚ ይሆናል በጤንነታችሁ ጉዳይ ቢዚ ይሆናል ሰማያት መንቀሳቀስ ይጀምራል ሁለት ሳምንት ወደ እናንተ አልመጣሁ ወዳጄ ከውቀት ከፍዬ የማስተማር ይችላል እኔ የማስተማር ችግር የለብኝ እኔ ከውቀት ከፍዬ የማስተምር የትኛውም የቴዎሎጂ ጥግ አስተምሮ ያንተን ታሪክ አይቀይረው ከሰማይ የምሰማው አንድ ፍሬ ቃል ነገር ዓለምን ሁሉ ይቀይራል ኢየሱስ ያድናል ነገር ለዘላለም ድኖ ይቀራል ያዕቆብ እግዚአብሔር እንደዚህ ያለው ካልባረከኝ አልለቀህም አለ አንተ መባረክ ከፈለክ ማን ነህ ሲለው እኔ ያዕቆብ ነኝ አለ አሁን ያዕቆብ ነኝ አለ የትኛው ያ አጭበርባሪው ያዕቆብ ነኝ
بجزابر فيت أونستونو بجزابر فيت دببك أشيلا عملاكش بجزابر لبنا كلانيتني يمي مرمرا عملاك سلونا بجزابر فيت جميسون قلت جميسون متصور عملاك هيدا اللهم يا هو نسي شهوفا شارع يا إبراوي عن عملاك أي بحرم بفيت أشوا يكفلا كان بدمنا لليت بساتام دي مرة أشوا كجينج علىت منشنا فلكة سبات نجستاتنا بفيت أشوا يا وارد السوق جزابر لبنا كلانيتني مرمرا لبنا كلانيتني مرمرا وده لا يوده سماي بتوجه زاسوس سوسو وزاسو فرال وده تليكو بحر بتجبي بسوق أدموش وساي كنيا إخزيابير يلين لبت يونيفرسيال لا إخزيابير يلين لبت عالم جلام يسوس يادنا سلاسي إخزيابير فيت نقرأ شو نقوله غلط وأنت تقول على بدو إخزيابير ملاكو جبريل عند الله كزاريل نانتا يمسراتن ميامتو كدوسان ملاك توش بكريستوس يسوس مكخزيابير صار نتازسان نازكارياس بمسوي هذا جب يقومون إخزيابير ملاك عيتو دنقت أفرع جن ملاكو عندبت يوت عن بروفيسي تنبيت ما قبل الشال بجزيو يمي فتصمون كارين سلال تقبل كين هنا قرسكي فتصم كارسكي لبس ديداتو هنا اللالو زاري بجيتاب يسوس كتنبيتو قار لمي سمامو سووش ملاكو تاوي فوس بيسوس بي ميا جنياتوان يقول لاتو 2 weeks كتلانتنا وديا ما تارسات لقبان برا منفس كردوس نو على يزاري أمسك اللقبة نبر منفس كدوس نو على بدأ مسموني زاري مالدا منفس كدوس كي تاكزي عبير وده نانتا سيامتان لنانتا يميتا كمانداش نقر على مالترو منفس كدوس درائف ياركوين يتسأل ليكوين تنبرك كي مالدا منفس كدوس لنرقر تأيكو نبر أباتو يهزبين من تادرقال لهزب سمتاورو متاسلا لفو ملك مندنو بهزبي أنقطة شولاي أنقطة شولاي يكبدون እግዚአብሔር አምላክ እንደዚህ አለ የትኛውንም ቀንበር ከህዝቤች አንቀ ላይ ሰብራለሁ ማንንም ይሰብረው እግዚአብሔር ማንንም ያሰግደው እግዚአብሔር ማንንም ነፃ የሚያወጣችሁ እግዚአብሔር ሃሌሉያ ኢየሱስ ያድናል ኤልሳቤት ዘካርያስ ባለቤቷ የሌዋውያን ዘሮች ናቸው እግዚአብሔርን የሚወዱ በጽድቅ በቅድስና ያለ ነውር በእግዚአብሔር ፊት የተመላለሱ ሰዎች ናቸው ያለ ነውር በጽድቅ በቅድስና የሚያገለግል ሰው ቤት ውስጥ ቀንበር እንዴት ሊገባ ይገባል ቀንበር በሽታ እንዴት ሊገባ ይችላል ብሮ ይገባል በሽታ ድህነት ይገባል ጨለማ ይገባል ጉስቁልና ይገባል ለዚህ ነው በተቃወምከው ጊዜ ቀንበሩ ካንተ ላይ ይሰበራል ወንድሜ ካልተቃወምከው ግን ድህነት ብራዘር ያደርጋል ኤችአይቪ ቫይረስ ብራዘር ያደርጋል ካንሰር ብራዘር ያደርጋል መካንነት ብራዘር ያደርጋል መጽሐፍ ቅዱስ በተቃወምከው ጊዜ ካለ ስትቃወም ነው ካንተ የሚሰበረው ማለት ነው ስለዚህ እግዚአብሔር አምላክ የነዚህ ሰዎችን በጎረቤቶቻቸው አከባቢው ባለ ማህበረሰብ ሰንድ የሚተቹበትን የሚወቀሱበትን መነጋገር ያሉበትን እሹ እግዚአብሔር ያውቃል ጊዜ ተጠበቀ ጌታ ጊዜ ስላል እግዚአብሔር በጊዜው መጣ መልአኩ ገብርኤል ሲመጣ ዘካርያስ ፕሮፌሲውን መቀበል አልቻለም በጊዜው የሚፈጸመውን የእግዚአብሔርን የመለኮትን ድምጽ ማስተናገድ አልቻለም መቀበል አልቻለም ሰውየው አይፈረድበትም አርጅቷል ሸምግሏል ባለቤቱ የሴት ወግ የሚባል ነገር የላትም ነቀፈታው በጣም ከመለማመዳቸው የተነሳ በማህበረሰቡ ዘንድ ቡና መጠጫ ከመሆናቸው የተነሳ ኦሬዲ ረስተውታል በቃ ተተውታል ግን እግዚአብሔር መጣ ኢሳይያስ የሚባል ነቢይ ከሰባት መቶ ዓመት በፊት ስለ መጥምቁ ዮሐንስ ፕሮፌሲ ተናግሯል ከጌታ ፊት በስድስት ወር ቀድሞ የሚወለድ የጌታን መንገድ የሚያቀና ስርጓጎቱን የሚያቀና ኢየሱስ ያድናል ይሄ ትንቢት ሳይፈጸም ዘካርያስ እንዴት ወደ መቃብር ይገባል እግዚአብሔር አስቀድሞ ከሰባት መቶ ዓመት በፊት በኢሳይያስ የተናገረው ያ ትንቢታዊ ቃል አካል እንዲለብስ ዘካርያስና ኤልሳቤት መጋባትና በሽምግልና መኖር ነበረባቸው መጥምቁ ዮሐንስ በተአምራት መወለድ ነበረበት በስድስት ወር ከክርስቶስ ኢየሱስ ቀዳሚ የሆነው በስጋ ወራት መጥምቁ ዮሐንስ አስቀድሞ መምጣት ነበረበት አያችሁ ከጌታ ፊት ሄዶ የበረሃ አንበጣ የተመገበ በኤልያስ መንፈስ የአባቶችን ልብ ወደ ሕፃናት የሚመልስ ሰዎችን ወደ ጠበብ የሚያቀና ስርጓጎቱን የሚያቀና ተራሮችን ደልዳላ ሜዳ የሚያደርግ ነገሥታትን የሚገስጽ በጽድቅ በቅድስና ተጽዕኖ የሚፈጥር ራሱ ክርስቶስን በዮርዳኖስ ያጠመቀ የብሉይ ኪዳን የመጨረሻው ነቢይ መነሳት ነበረበት ከሴቶች መካከል ከተወለዱ እሱን የሚመስል የለም ብሎ ክርስቶስ ምስክርነት እስኪሰጥ ድረስ ልዩነትና ተጽዕኖ ፈጣሪ የነበረው በበረሃ በምድረ በዳ ውሎና አዳሩ በአለት ንቃቃት የነበረው መጥምቁ ዮሐንስ መምጣት ነበረበት ዛሬ ነግራችኋለሁ እግዚአብሔር መልአኩን ይልካል በእናንተ ጉዳይ ላይ እግዚአብሔር ታምራትን ያደርጋል ፕሮፌሲ የምናገርበት የተወደደ ጊዜ ነው
نبي سلون كنا قرال يتسطن يتنبيت من فصل الله وها يازو وها النازيت طلبوا ليازو وها النازيت عمس ليك أنا مسألة تتقطع الله أنت وسط الله بشتاة نقلو يوطال أني بروفيت جوسي أسوى الله كانسر بيهون HIV بيهون يقبت بشتاة بيهون يدم كانسر يقودا كانسر بيهون هتي سمين يوغب بشتاة بيهون የነርቭ በሽታ ቢሆን የስኳር በሽታ ቢሆን የደም ግፊት በሽታ ቢሆን የብሬን ቲዩመር ቢሆን ባክቦን ላይ ያለ የትኛውም ሲክነስ ቢሆን በክርስቶስ ኢየሱስ ስም ነቀለዋለሁ የሉል እግዚአብሔር መንፈስ ተአምራትን ያድርግልሻል በጌታ በኢየሱስ መካንነትን ካንቺ እግዚአብሔር አስወግዳል የዛሬ አመት ልጅ ምትታቀፊበት ጊዜ ይሆናል በመስከረነት እንገናኛለን ክብር ለኢየሱስ ይሁን መቼም በእኔ ትንቢታዊ አገልግሎት ከናንተ መካከለ ለሰከንድ የሚጠራጠር ሰው እንደሌለ አምናለሁ بزي اللايف عقل قلت بتنشو كهيا سبات بلاي سيتوش والدوال مكان سيتوش والدوال بتنشو كسبات سو بلاي كHIV فيروس الدنوال بتنشو كأسرا من آمن سو بلاي كتوت كانسر كمهات أن كانسر تفاو سوال تاك الله جو بزو تشاكو زيابير بزو سواجن كديدانة فتوال زيابير تعمرات أرغول إسراء بركف توال زيابير أقراوي بروفيسي علماء كف بروفيسي زيابير سيدنا قرتاوك الله جو أسين دو إن دو أهون كرب جزئي تا متى ساوس كون عند بروفيسيس النجار كان يقارن براشو. جزارة أمت ذات رارا لاي تكمل شيء غبطاو لاي تقول من السر لبشي. عند مي مسلو وش تاموش بس أنات دم سلت أنات جون زفان مياس أنو يالكون تنبت النجار نبرة. سو بموتا كتر ينسو زفان يس أن لا يمي متى. زابر بفتاة شيء كمال زابر أملاك. كسجبا يوت سيف زابر سينيال زابر املاك هنن تقوى بطن علينا بيا professor نجر نبرا متاسوس وشالله and me مسرو يتجمدو نجركن and دجمو and ليهونو بمايتلو بسيتوشن سيليا يو ايالون ببلتكن نو اون بابي منكس بميمراوي government sector نا بامارو يبلتكن نا من government sector مكاكال ليونت وينم دجمو بامارا نا بورومو مكاكال ليونت نميمتا دعمو عند اللي هونو بمايتشلو بسيتوشن عندتن دم ميكافلو تنبت ناقر ينبر. كزابالة تساوس الله شو يميجرم بروفيسيس ناقر. سلسات كاتلو سلبرين كراش كتناقر كوبهلا من هنا بروفيسيا متاو. زيابير هوي بحك هنا قر أيهون بيجت اللي يتمتساوس كونا عند يعفرمن سекторوس الله تلك بالسلطان بتيجي تدبدبو سيموت أيالو. هنا بروفيسي مستاوس كالة بحك كاتشو يتورد داشو تايب عند تارقولي فلقال. من الكوين ببلتجنا وستعلى تلك يمنجس بالا سلطان من الكوين بتأيي تدبدبو سيموت عيالو اهون دينون دينو بيه سمون من ناقر الفلقم جن باينو چاچو تايالاچو يمي موت بطن مكنياتو بچالنگراچو الكوين يمي موتو بتأيي تنو من تدبدبو الكوانچو الكرم زيابير خولي جيسي پرفكت سلونا بمن بتأيي تدبدبو سيموت عيالو اسي مياس ساوس عالا تنبيتون مياس ساوس كذا حسن ستاوج آيالو بانديرا زك بلو سيبلب اللب آيالو بيه پروفيسي تناكرو اكزابيري واشالن دي ينين نا ينان تغيط اي واشالوي اي واشم سلا ابي يمنگس تناكر قواتشو مراباويان عند دوكمنتام تتاو فرم سيلوت ايو ابي يحمد ملکتن دي هون سوسكن صمسولو تلايني اللهو ايل انت ملکتن دي هون نو مراباوان يامد تولهن ايهنن يغبرس دومن يمنافستون عالم government الزي إيطوبيا لأي لماس فلسم فرم تبلاد اندات فرم يمات فرم كهونا ياستناك يوچنك أمبر ان اكزيابير سبران لو من قستيس انا لين هالي اكسماي عملاك اكزيابير بيه تنبيت عمدتون نگر جنيه سوية يمي فرم كهونا انا قرات شو اللو الكوين بكا دم لتان اقر قوات شو سويو فرموان كمراوه انجا تسمامتو يلوسي فرم من قستي ياغلق قلنو ما عبي أهمد انا نبي جوسي يمسامون يسامين دمس سالك أمر سالك أنس النجارال لميمت أو نجار أمراك إخزابهير رسو responsibility نيوسنا أون يميمران إثيوبيا نيستنادر يالله يا أبي government system يا لوسيفر من قصرا لزينه بقدم له توت شيء كذبوا على إخزابهير كأبي من قصرا جلهم كتتا يا أبي من قصر ميأجلك قلوا يا لوسيفرين من قصرا يا جبرس دومن يا لزبيانس أنلوك وريثيوبيا قبل طالبي يا جون
يجب بالو كلام بقو سرا لكن ده إني جوب همنا بمية مثلا يجب با أمريكا بكندا نا بجرمن government support مي درج إثيوبياس غبرس دومين ميسفافا إثيوبياس لسبيانين ميسفافا بتمرت تقاماتوس هس أنا تنا بيوس لما درج عندنا تمرت كالي كولم يغبرس دومين يسكسوال لما استمر يجب بالو كلام إثيوبياس بيجي نقرأ شال أهون سوي فاي هنا نگر گر بات آمی میگر ما چول یا آبی من گست اند ساول من گست سونوال یا ساول من گست بیالو دگی می دگاگم می من گست توی تک ادداو ساموئل نک ادمک آنو نبیو ساموئل نک ادمو مسوی اولای مسوات مای گبباون سی سوا خیابر آملاک فیتون کساول آزوره یا اسرائیل یا مجمر او من گست ساول لبره بالا فصل ساول استم ره چوالو خیابر فیتون آزوره ساموئل نکوان سیالکس أني لنا كوت متعلق سوس كما تينوال يا أبيين من قص زيابر نقطة يتناك من قصنا كزيابر كهبرت يليلو يلوسيفر من قص مياجل الجل بإيجابي أمر الله إركستنا أمثل ميامتة دم ميافسس إيجابي أن أكل دما يميادرج يس أنا تنفس لما نافستو على من قص مسوا تدرجو يمياكر يلوسيفر من قصنا ده نزارة دبابة الناقرانو إيهنا من ناقرو أني بروفيت جوسي بالالو إخزابير النبي يسلونكم. بخزابير يتا يتناك من قسطنا. سأول هلت عمت بخزابير منفس. سلاسة سمنت عمت ملو. بتأني كلنا منفس عند تبلان لسا. أهون يا الله يا أبي من قسط بتأكل الله. بسرو يا الله بالسلط أنا تشن هلوش أمره مالتنا. بخزابير منفس. توصنا عمت ما تطلق عند سأول. أهون كن يميهدو يميمرة كله براسو طببنا ما استوال السلوهنا. أود أدرك عند بابلون يهونال. نقص أبكدنس أو عند زيانة. يجي تالك إتو بابلون بجزاكن دي سرعتنا تال. سماينا مدرنيس النهايات النهاية سرعة. سماينا مدرني فتر أجزابيرن على يوم سويه. براسوت أبابنا ماستوال سيد دقف كسماي دم سمتة. نقص أبكدنس أو سبعة أمت مدربة دقبتو عند إنسسا صار يجاتا كإنسسا جا زمنون كله فجة. زيابير دلساتو دجمو دجاجمو تناغروال عندهمت كزت انيور القواتشوم بيتوبيا سمايلا يالون كتلكو يوتا يكفو اج هاف سياج اللمات ايو القواتشوم زيابير عملاك تناغرين تكيت حسن عال تكيت وجب عال تكيت طورنت عال تكيت موت تكيت رهاب عال بيجي نقرأي تشوال عال تناغركو تناغرين عال رهاب عال طورنت عال شقر عال شنفر عال تكيت يتكتر اللت جيسي ايو اني سبيريت من دن نوصل يكيت عمنفس عند عمد كزت انيور بإيديوبيا سماي بتاج كتلكو كدانا دوسو يوتاج اللما ما عبل وجب يعمد عال تورنت اند مايكر نقرية چول اهون وردي يفا جمبرو عال تورنت يكتلان ما اتولو الدنم يالك اي كرم اهنن كالاد الرقا يغفرمنتو زوفان انتو مكا مسلا مايشل اكزيابير تاريقن اندكان بفيتو يكوم الله እግዚአብሔር ሲፈርድ የእግዚአብሔር ፍርድ እንዴት ጀኒውን እንደሆነ ሁላችሁም ባይኖቻችሁ ተመለከታላችሁ ያእግዚአብሔር ነብይ እንደዚህ ብሎ ነበር ትላላችሁ የሰባት አመቱን ፕሮፌሲ እንዳረሱ ሰባት አመት ትንቢት ነግሬያቸዋል የጌታ መንፈስ ሰባት አመቱ ለሁለት ከፍሎ አሳየኝ ሶስትና አራት አመት አልኳችሁ በሶስት አመት ውስጥ ኢትዮጵያ ውስጥ ዲጂታል ይሆናል አላልኳችሁ ካሽለስ ሶሳይቲ እንዴት እንደሚፈጠር አልነገርኳችሁ አስገዳጅ ይሆናል አላልኩ መታወቂያ ፓስፖርት አላልኳችሁ አሁን ፓስፖርት ማውጣት ትችላላችሁ አትችሉ ነዳጅ በካሽ መቅዳት ትችላላችሁ አሁን አትችሉ ከዚህ በኋላ የሚመጣ ብዙ መከራ ስቃይ አለ በኢትዮጵያ ምድር ላይ ያ መከራና ስቃይ ማዕበል ወጀብ የምራባውያን ተጽኖ ነው የሉሲፈር መንግስት የከፋት አሰራር ነው ያንን ተቀብሎ 100 በመቶ ያስፈጸመ ያለው የአብይ መንግስት ነው በስሩ ያሉ ከታች ከቀበሌ አንስቶ እስከ ላይ ቤተ መንግስት ድረስ የሚሰሩ የሉሲፈር መንግስት የሚያገለግሉ ግለሰቦች ውጤት ነው ይሄ እግዚአብሔር ፍርድን ያደርጋል ኢትዮጵያ በዚህ ሁሉ ማዕበልና ወጀብ ውስጥ እንደ አልማዝ ተሰርታ ትወጣለች ትንሳይ አለ ድል አለ እግዚአብሔር አምላክ ኢትዮጵያን ይጎበኛታል የተደበቁ ጋዝ ማዲያዎች ነዳጆች ማዕድናት የከበሩ ብዙ ማዕድናት ከኢትዮጵያ ምድር ይወጣሉ በኢትዮጵያ ምድር ላይ ታይቶ ተሰምጦ የማይታወቅ ብለሲንግ ይመጣል
جن جابر هوني اللون الجوفرمنت سектор زور يادر قال إني جابر نبي يادر لو إهنا جابر يادر قال كل إن دم الناقر وزاري دك مين ناقر على سو كجابر كتشكنا وكجابر سو كا إني أبرئ قمال سو كجابر كسيجات إني كزاسو كرجات علوم مكناتهم إني جابر وجن إنجي يقول لسبوا شو جنايد لو يسي قال باش شو جنايد لو بس قال باش مدة قفلو يترجمني إلى المسار كدوس إياسو بترارات أي بجنبارو تدفتو يجزاير ملاكسي متى إياسو ساته قومنا يمان وجن كتلات وجننا ويسكن يا وجنالو ملاكون دزيالو كتلاتم كننت وجن ما يدرو أنا يجزاير وجنني يا أنا بروفيت جوسي بزمني بس قاوراتنا أمتاتي خلو يجزاير وجنني يمن قص وجنايد لو يقلل سبوق وجنايد لو يمان موجنايد لو يتلاتم وجنايد لو أنا يجزاير وجنني سماي يمي أمت أندمس قلوا رن أنت أمت قالوا سماي زم كله أني جوسي زم لال يب إيه ناقل قلوتي جزائر إندزينة كباين إندزينة وشكان يارجو جزائر شومين أبي وده سلطان سايمت آ لسوس تأثر تامت آتي جزار بيتم بيت تناكر كتنيني بتشني أو يتوبي أوي بتكرين نا بيتوبي غوفرمنت منجست مكاكل أورنت النبي نسا بروفيسي تناكر كتني وندم ما شو بروفيس جوسيني تكرين بتي يسات دب أيالو أفر ولا جاب بزوس أوسي تاردو أيالو بيتم بيت تناكر كتنيني بتشني أو نبي ينيني يتوبي أوس ليلا سوكان لامتو فيديو مسرة جامام تاتشلال الله جو ያኔ ያ ሁሉ ማበልና ወጀብ ሲፈራረቅብኝ አይታቸዋል በምን ውስጥ እንዳለፍኩኝ በምን ውስጥ እንደተሰራው አብይ 30 አመት እንደሚገዛ እግዚአብሔር አምላክ ምስክሬ ነው የጌታ መንፈስ ተናግሮኛል 30 አመት እንደሚገዛ ከእግዚአብሔር ጋር ህብረት ካረገ ከተስማማ አብሮ ከእግዚአብሔር ጋር ከጨከነ እግዚአብሔር ወገን ከሆነ ከእግዚአብሔር ጋር ህብረት ካደረገ ለ30 አመት ኢትዮጵያን እንደሚገዛ ከአማራው ክፍል የሚነሳ ስሙን ነግሬ እሱን የሚተካው ነግሬያቸዋለሁ አሁን ግን ሰውየው ምን አደረገ ከእግዚአብሔር ጋር ጀመረና ከእግዚአብሔር ሐሳብ ወጣና በራሱ ፍቃድ በራሱ ጥበብና ማስተዋል ተደገፈ እግዚአብሔር ዝም አለ አሁን ሰማይ ከአብይ አምስ አህመድ መንግስት ጋር እግዚአብሔር ምስክሬ ነው ሰማይ ህብረት የለው ሰማይ ወገንተኝነቱን ከእግዚአብሔር መንፈስ ዓለም ነው ምነግራችሁ ሰማይ ወገንተኝነቱን ከሱ ላይ አንስቷል ህብረት አያደርግም ከሱ ጋር አይቆምም ለዚህ ነው ትውልድ ያለቀ ያለው የትግራይው ጦርነት ሳይበቃን ሌላ ጦርነት በዚህ ከፈታል ይሄ ጦርነት ሳይበቃ ረሃብ አለ ቦረና ረሃብ አለ ችግር አለ ቸነፈር አለ ኢትዮጵያ በመት ውስጥ ግን እንደ አልማስ እየተሰራች እየጠነከረች እያበራች እየበረታች እየጨመረች ሻይኒን ያረጋይ ተመጣለች ተንሳያል በዚህ ውስጥ ነው ኢትዮጵያ የምትወለደው እንዳትፈሩሽ ማዕበሉን ወጀቡን ይሄ ጦርነት ምንም እንዳይጨንቃች በዚህ ውስጥ ተሰርታ በዚህ ውስጥ ተሞርዳ ኢትዮጵያ ያቺ የምትጠበቀዋ ገዢ ሆነችው ያቺ የሃይማኖት ምድር እግዚአብሔር የሚዋጋላት ምድር በዚህ ውስጥ ተሰርታ ተወጣለች ኢትዮጵያ ውስጥ ያላችሁ ገብረሰዶማውያን ኢትዮጵያ ምድር ያላችሁ ሊስቢያንስ እግዚአብሔር ሰዓት ይበላችኋል አትቀጥሉም በኢትዮጵያ ምድር ላይ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው ምነግራችሁ እግዚአብሔር የትውልዱ ልብ በእናንተ ላይ በአመጽ ያስነሳል أنا إخزابير نبي يدلهم هيك قالوا لي. أهون تصورات شنو أرلا؟ قبل رصدوا ما ويان أهون بدهم يسمون. أتقتلون بإثيوبيا مدرلاي. يميمة أهون جينيريشن أبيوس يا رجاتو. يكريستوس يسوس دم يفسس سلطان تولد. يمن فسكدوس ما دراي أهونون تولد. صدوا ما ويان أترجاتو أتقتلون. إخزابير أملاك يا إخزابير سوند سيبلونا برتلا لاتو. إخزابير يتولد دول ليبيا سنة سبعة شوال. بمن بأمس. ገብረ ሰዶማውያን እግዚአብሔር ሰዓት ይበላቸዋል ተመለሱ ንስሐ ግቡ ኖ ምትሉ ከሆነ ግን እግዚአብሔር የመለኮቱ ሰዓት ይበላቸዋል በኢትዮጵያ ምድር ላይ አትቀጥሉ ኔቨር ኤቨር አትቀጥሉ እኔ ከዚህ የዛሬ 2 አመት ፕሮፌሲ ነግራችሁ ኢትዮጵያውያን ጾታ ሲቀይሩ አየው አልኳችሁ ኢትዮጵያውያን ሆነ ወንዱ ወደ ሴት ሴቷ ወደ ወንድ ሲቀየሩ አየው ጉድ መንፈስ ዓለም ላይ አየው ጥቁር ሸሚዝ ተቃጠቀው ለብሼ መኪናው ተቀምጬ ተሳውሳላችሁ የዛሬ 2 አመት የሰባት አመቱን ፕሮፌሲ ስነግራችሁ ኦሬዲ 3 አመቱ አልቋል 3 አመቱ አልቋል ኦሬዲ ኢት ኢዝ ዳን ከዚህ በኋላ ያ እግዚአብሔር ነብይ ምን አለ ተላላችሁ ልክ የፈረንጆች ኒው ኢየር ከገባ በኋላ ሶስተኛው ዓለም ጦርነት ይጀምራል ዓለም መልኳን ትቀይራለች ቫይረስ ይለቀቃል ማአት ሞት አለ ዲፖፕሌሽን ላይ መናፍስቱ ዓለም ይነሳል ምድር ላይ ጆሮጩ የሚያረግ በአድ ነገር ተሰማላችሁ እንዳትደነግጡ ጸንታችሁ ቁሙ ታቦቱ ክርስቶስ ኢየሱስን አስከብሩ በነገር ሁሉ ከክርስቶስ ኢየሱስ ጋር ተጣበቁ
يتراش إخزابير يتراش إخزابير تامنة سلونة إنديت هرقون داس ملت أجو إنديت هرقون داس شجراش إخزابير سو ياوكان إخزابير مدراشنن يقبنيال تلاك ريفايفال بيتوب أمر لا ينسال أهوني هنن ينبياتن أوفيس ينبياتن أغلقلوت أبيوز لما ترك يمنافس تو عالم منكس إنديت يسران دونا يتاجوا بيي مهابراوي ميديا بيي تيك توك ولاي أوفيسون دي متى جنيوني هونو هي يي بروفيتيكال ينبيات أغلقلوت جنيوني هونو أغلقلوت يسما يملكوتن دمس ودا مدرم يامتو سواج واتاو ندا أغلقلو حسات يهون دقنا هنن أغلقلوت يميك أومو يهونو غروبوش منامن واتاو نديت أبيوز يارغوت أنان تغن بمنفسن دبيريا سواج يمرمراجو بمنفس كدوس مولات وستوناتشو يكزيابر كالس كنانت بمولات سايتاتا بكزيابر كال مولات تمولتاتشو يكزيابر منفس يمرمراجو قتلو قتلو سنو رسوس كمتش عرشاي ميتساناي بينور جدنال ندميل يكزيابر كال سنتاتشو كوم وده قرام وده كأني ما تبالو يزيه هنگمز عفقا عفاتشو عيلي هياتشو دامس كمافسس رس تقادلو تقادلو زرو تشاتشون اسمنتو بيتا تشون تدارا تشون لجو تشاتشون اسمنتو نفسات تشون اسمنتو كرستوس يسوس قرت تتابقو زمن القوال جزيو القوال كرستوس يسوس بملاكت عجب لمتا منم يترى جزي الله يسوس يادرال ارشا لو بروفيسين هنن زيتنا اوهايا زاتشو سواج قالاو تا هولد ديكا هولد ديكا قالاو تا اللاتشو هولد ديكا زيابير عملاك يتبارك ايوان اباتو يا مسجنا عنو يزاتشو الوها لأنان تقال لاوطا يتامى ما تشو سو believe me نجا هيدونا تمر مر يفلقا تشو ببوتا يمي فوسا تشو اكزابير سلاهونا أنا أملاكين اكزابير انتامين يكال لاوطا اللو ولد ديكا وهانا سيتي زاچو طولة بلو لزا لي طولة بلو يزاچو قال لاوطا اللو thank you طولة بلو ملكستون او بلو طولة بلو Thank you. Aw emi lay chalo. Thank you. Betam kasedis meto menam so balay tayenyal. Betam buzu saw alle. Qalla wotan. Tsadiqna qedus abbat hoy begeta beyesus kristos semna sultan ene bara yitsalyalo. Bejjacho lay alle uhanna zeit bekristos yesus dem yetawaje yihun. Ya abate menfes, ya unet menfes, ya kibr menfes, ya hayl menfes, ya tinsa'e menfes, ya ta'amrat menfes. አሁን እግዚአብሔር ሆይ ይሄንን ውሃ ሲጠጡ በሰውነታቸው ያለ ማናቸውም ባዕድ የሆነ ነገር በኢየሱስም ተነቅሎ እንዲወጣ አዝዣለሁ። ሰማይ ዕውቅና ያልሰጠው አባባት ያልተከለው ባዕድ የሆነ ከመናፍስቱ ዓለም የተተከለ ክፉ ዘር ሁሉ የተነቀለ ይሁን የተነቀለ ይሁን እብቅ በነፋስ እንደሚበተን ከሰውነታቸው ከደማቸው ላይ በተናለው ለዘላለም የተበተነ ይሁን። ካንሰር ቢሆን ይነቀል፣ HIV ቫይረስ ይነቀል፣ የጉበት በሽታ ይነቀል፣ የማህፀን ካንሰር ይነቀል፣ የጡት ካንሰር ይነቀል፣ የደም ካንሰር ይነቀል፣ የአጥንት ካንሰር ይነቀል፣ ብሬን ውስጥ ያለ ቲዩመር ይነቀል፣ በኢየሱስም መለኮታዊ ፈውስ ያገኛቸው። ፈውስ የልጆች እንጀራና ተብሎ በቃል ተጽፏል። የእስራኤል ቅዱስ ጌታ እግዚአብሔር ሆይ በመገረፉ ቁስል በኢየሱስም ተፈወሳችሁ ተብሎ በቃል እንደተጻፈ እግዚአብሔር አባባት ሆይ ለኛ ለልጆች ፈውስ ይሁን ዘንድ አንተ ስለኛ ቆስለሃልና የቁስል የደም ኃይል በኢየሱስም እንዲፈውሳቸው ተአምራትን እንዲያደርግላቸው እኔ ባሪያ በክርስቶስ ኢየሱስም ጸለይኩኝ። በጃቸው ላይ ያለ ዘይት ሁሉ በክርስቶስ ኢየሱስ ደም የተዋጀ ይሁን። ክብር እሳተ መንፈስ ኃይል በእነሱ ላይ ይቀመጥ። ቤታቸውን ባርክ፣ ትዳራቸውን ባርክ፣ ልጆቻቸውን ባርክ፣ የረገጡትን ሁሉ ይውረሱ። በዘመናቸው ሁሉ ፍሬ ማፍራት ይሁንላቸው። በጌታ በኢየሱስም ቃል አውጥቻል። ተፈጸመ። ሁሉም ሰው ከኔ ጋር ተፈጸመ ያለ ሳይን ያድር። ተፈጸመ፣ ተፈጸመ፣ ተፈጸመ። ውሃውን መጠጣት ትችላላችሁ። ዘይቱን ተቀቡት። እግዚአብሔር በሕይወታችሁ አዲስና እንግዳ ነገር ያደርጋል። ጌታ ኢየሱስ ይባርካችሁ። ይሄን ቪዲዮ የምትከታተሉ በተለያየ ምድር ጫፍ የምትገኙ ኢትዮጵያውያንና ኤርትራውያን እንደ ነብይ ነው ማዛችሁ። ይሄንን ቃሌን ሰምቶ የሚያደርግ ሰው ቢኖር እንደ እግዚአብሔር ነብይ ደግሞ ለዛ ሰው እኔ ቃል አወጣለሁ። የባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን ወደ ፍጻሜ እንዳትመጣ እናንተ እጅግ በጣም ዲላይ አርጋችሁኛል፣ አዘግይታችሁኛል። ከናንተ መዘግየት የተነሳ እኔ ስለዘገየሁኝ እናንተ እንድትፈጥኑና ባማ ሆሊ ፋየር ኢንተርናሽናል ቤተክርስቲያን ወደ ፍጻሜ መጣ ሰዎች መተው እግዚአብሔርን ጸጋ እንዲካፈሉ ሁላችሁንም ትዛዝ ነው ማዛችሁ። የምትሰማይ ነፍስ ካለች የሚታዘዘኝ የሚወደኝ የሚያከብረኝ ከኔ ጋር አብሮ እግዚአብሔር መንግስት ማገልገል የሚፈልግ ሰው ካለ ይሄ ትዛዝ ስለሆነ የእግዚአብሔር ድምጽ ስለሆነ ይሄንን ትዛዝ የሚፈጽም ሰው ፈጽሞ እንደጨረሰ ብር ያስገባበትን ሪሴት
بواتسابنا تيليجرام لاي اتاتشن دارجلي بجيتا فكرت اي كالو كاسر شبر انستوس كمتو شبر درس بجزابر من كسلاي زرب مزرات اي هنو بيا غدا بالاس كمتم منشا اسر شبر يماتشلو سواش كالاتشو امس شبر كامس شبر اس كمتو شبر درس كزام كمتو شبر بلاي مستتشل اللاتشو اسكبتاتشو رسيتون اتاتشر غولي كنانتا اينن دمس اينن تزا سمتاتشو لا درجاتشو سواش كنانتا غار فيديو كول بواتساب لاي بفايبر لاي بالتليجرام لاي فيديو كول مسألة يفلقال فيديو كول 1-to-1 فيديو كول مسألة يفلقال سلسي بيت كريستياني تون أكاونت كلاس كمت الله شوالو كزي سكند جمرو أمست شبر أسر شبر هاياشي همساشي سباشي سلساشي بلبا چو اند كبد من فسك دوس راسو اند تناغرا چو كسماي اند سما چو دمس عدر قطرنا من فسك دوس اهنن سيچي بلونيا اهنن ست بلونيا لبلا چو ويس اس قبو attachment ريسيتون اسغبو اغزابير املاك مسكرينو قالين سلام مفصمنو كنانتا غار بيرسونالي زيت يزاچو كنانتا غار مصلي يفلقال اغزابير انديت اندي غوبنياچو اغزابير انديت اندي ياسارفاچو سلا تناغري تيزازم سلا هون سلا تناغري بزي گوداي لا كنانتا غار تصلي يالو يسماي املاك اغزابير اج باف ياسچناچوال اغزابير اسدنقاچوال يتنياونم كرس اغزابير يغلبطا اغزابير يمادان اج بييسوس سم بنانتنا بزرو تشاتشو لاي زرقا اغزابير اجب افياس چنا چوال ايه اغزابير دمسنو يسوس يادنا زمناتشو يتباركيون ودا چوالو اكبرا چوالو اهون يه بيت كريسيان اكاونت كلا اسكمتالو يه ايتوبيا نقد بانك برهان بانكنا ابيسينيا بانكنو ماسكمتالاچو انانتا اندميم مچاچو موبايل بانكينج متتاقا موسوچ اندميم مچاچو بفلقاچو تا اكاونت ماسكبات تشلالاچو كاسكباتشو بوهالا كزي سكند جمرو فيديو كول بيالو زيتي زاچو فيديو كول بروفيسي تنبيالو تنبي سلمتنبي نو منغراچو لغلا سبوچ بنانتا ببيتاچو بزراچو لالون بروفيسي ناغرالو كارس صبرالو سلا بليسينج نو مصليو سلا بركات نو مصليو اند صلوت نو مصليو انانتا يزراچو تنزر اغزابيهر بزراچو زر لاي اغزابيهر دستنيا هونو مسواتاچو نديقبل بغزابيهر مسويا لاي توددا مسواتو نو نديقاتلنا اغزابيهر بركاتاچون كتقبل بوحالا اغزابيهر انانتن اندي باركاچو اغزابيهر اندي غوبنياچو اغزابيهر اندي اسارفاچو لنانت تصليالو يتامم مسو قالا فيديو كول اغناني ببيتاچو مناغر مايچلو صانات قالو فيديو اغناني بقى بالات ويني اغلغلوتي ناقومالو وي اغزابيهر سرا يسرا يهن سنغراچو يونهتي نو ويني اغلغلوت نو ماقومو وي دمو اغزابير سراو لي سرا قرب كان تلالق مسكرناتوچ يسماوي نو ككانسر يسوچ يدانو قرب كان نو منغراچو غنا سامنت يالمولاون زينا نو منغراچو اغزابير اندزي يسرا كونه ماصن يكفته سوچن يادانه كونه اهونم يه اغزابير تامرات يقتلال بالو انانتا انين دغولاچو فيديو كول اغناني بفيديو كول لو مصلي يفلقو ወእግዚአብሔር ስራውን ይሰራ ወይ ፕሮፌት ጆሲ አገልግሎቱን ያቆማል ያቆም ተወራርጄ ነው ትምክት አይደለም በእግዚአብሔር እምነት ስላለኝ ተወራርጄ ነው መጸልየው እግዚአብሔር ተአምራትን ያደርጋል ክብር ለመንፈስ ቅዱስ ይሁን ይማትወልዱ ሰዎች ካላችሁ ደውሉልኝ ግን አስገቡ ለእግዚአብሔር ቤት ዘርዝሩ ተእዛዝ ነው ይሄ አሁን ለምን አይደለም እሺ ያዘዝኳችሁ እኔ ወንድማችሁ ፕሮፌት ጆሲ ተእዛዝ ያዘዝኳችሁ በተለይ ደግሞ ይሄ ከተባት የተከተባችሁ ሰዎች ሪሜምበር ታስተውሳላችሁ ስለ ከተባት ብዙ ሰዎች ጸልየላቸው እግዚአብሔር አምላክ ከደማቸውስ ከተባቱን አውጥቶታል ነጻ አርጓቸዋል ከተባቱን ከደማቸውስ እግዚአብሔር በተአምራት አውጥቶታል ስለዚህ ከተባት ቫክሲን ወሰዳችሁ ኮሮና ቫይረስ ብለው የከተባችሁ ሰዎች ያለማችን ባለሀብት ነኝ የሚለው የሉሲፈር መንግስት የሚያገለግለው ፕሮቴስታንት ነኝ ጴንጤ ነኝ የሚለው ውሸታሙ ቢልጌት ነግራቸዋል የሉሲፈር መንግስት ነው የሚያገለግለው ብዬ ነግራቸዋለሁ ከዚህ በፊት ስለ ካቶሊኩ ሳን ፍራንሲስኮ ስለ ፖፑ ነግሬያቸዋለሁ ከዚህ በፊት እነዚህ ሁሉ ጭምብል ለብሰው የክርስትና ካባ ለብሰው አንዳንዶቹ አንዳንዱ በፖለቲካ ካባ ውስጥ ተሰውሮ ሁሉም የሚያገለግለው አንዱን የሉሲፈር መንግስት ነው የተለያየው ሲመስል ጎግማን ጎግ ብያለሁ የሶስተኛው ዓለም ጦርነት ብያለሁ ከፊታችን የሚመጣውን ሁሉ አሜሪካ አዲስ ቫይረስ አዘጋጅታ ጨርሳለች አሁን ይለቀቃል ያ እግዚአብሔር ነብይ እንዲብሎ ነበር ተላለ ኔሽን የሚጨርስ ህፃናት አዋቂ አዛውንት ማይለኝ እግዚአብሔር ግን በዚህ ሁሉ ሲያስመልጣቸዋል ኢትዮጵያ ላይ የሚሆነው እያንዳንዱ ነገር ነግሬያቸዋለሁ የነገርኳችሁ ነገር ሁሉ ጊዜና ሰዓቱን ጠብቆ እየተፈጸመ ነው አርቲስቶችን ፊልም አክተር ደራሲ ጻፊያ ከሉሲፈር ጋር ቃል ኪዳን የገቡ ሰዎችን እግዚአብሔር ይቆነጠጣል አሁን መቆንጠጥ ይጀምራል እግዚአብሔር ከቤቴ ጀምሮ አጠራለሁ ብሎኝ ተናግሮኛል ነግሬያቸዋለሁ ከቤቱ ጀምሮ እግዚአብሔር ስለሚያጠራ እግዚአብሔር ከቤቱ በቤቱ ያሉ ወንበዴዎችን
በቤቱ ያሉ ወስላቶችን ሌቦችን አጭበርባሪዎችን እግዚአብሔር ከቤቱ ይጀምራል ወደ ሴኩላሩ ዓለም እግዚአብሔር ይገባና እግዚአብሔር እንዴት ሥራ እንደሚሰራ ባይናችሁ ታያላችሁ This is prophecy አሁንም ካናዩ ፕሮፌሲ መተንበይ ይችላል ምን ያለው ኢን ስፒሪት የባቡር አደጋ አውሮፓ ላይ ያለው ምናልባት በአውሮፓ ያላችሁ ኢሮፕ ምድር ላይ የባቡር አደገኛ የሆነ መስመር የሳተ የባቡር አደጋ ያለው መስመር የሳተ ብዙ ሰዎችን ሊጨርስ የወጣ የሞት መልአክ ነው ማየው በክርስቶስ ኢየሱስ ስም የተሰበረ ይሁን ኒውስ ቢቢሲ ሲኤንኤን ሲዘግበው ያለው የባቡር አደጋ ነው ማየው ኢን ጂሰስ ማይቲ ኔም ሌላ አሜሪካ ላይ ወጣት ነው መሳሪያ ይዞ ትምርት ቤት ውስጥ ገብቶ ህፃናትን ሲጨፈጭፋ ያለው በክርስቶስ ኢየሱስ ስም የተከለከለ ይሁን በናዝሬቱ ጌታ በኢየሱስ ስም የተከለከለ ይሁን በክርስቶስ ኢየሱስ ስም የተከለከለ ይሁን የመሬት መንቀጥቀጣ ያለው ኢን ጂሰስ ማይቲ ኔም ወላ ሐሲያ ካባት ኤዥያ ውስጥ ነው ማየው ኤዥያ ውስጥ ያለው የመሬት መንቀጥቀጥ መለከታለው በክርስቶስ ኢየሱስ ስም የተከለከለ ይሁን አሁንም መናገር አልፈልግም ግን የጌታ መንፈስ ለሚያሳይ ነው መናገረው ፕሌን ክራሽ ያለው አሁንም ፕሌን ክራሽ ከኢትዮጵያ ውጪ ፕሌን ክራሽ ያለው በናዝሬቱ ጌታ በኢየሱስ ደም የተሸፈነ ይሁን የሞት መልአክ የታሰረ ይሁን የሞት መልአክ የተከለከለ ይሁን በጣም መለስተኛ የሆነ ትንሽም ትልቅም አይደለም መካከለኛ ላይ ያለ መለስተኛ የሆነ ፕሌን ክራሽ ያረክ በጣም በሰባ ምናምን ሰው ሲያልቃል በሰባዎች ውስጥ 70 እና 80 ውስጥ ቁጥራ ያለው በክርስቶስ ደም የተሸፈነ ይሁን የተከለከለ ይሁን እርግማናቸው ለፈረሰ ይሁን ጨለማ ሁሉ ተታሰረ ይሁን የሞት መላእክቶች ተታሰሩ ይሁን እርኩሳን መላእክቶች ተታሰሩ ይሁን ነፍስ መስዋዕት ሊወስዱ የተሰናዱ መላእክቶች ተታሰሩ ይሁን ደመጣጭ መላእክቶች ተታሰሩ ይሁን ኢየሱስ ማፍረሻለሁ ቤተኛውም የምድር ጫፍ የምትገኙ ኢትዮጵያና ኤርትራውያን በክርስቶስ ደም ተሸፈኑ ክፉ ነገር ወድናንተ አይቀርብ መክሰፍት ወደ ቤታችሁ አይግባ ዘሮቻችሁ በደም ይሸፈኑ ልጆቻችሁ በደም ይሸፈኑ የእግዚአብሔር መላእክቶች በእናንተ ዙሪያ ይስፈሩ በክርስቶስ ኢየሱስ ስም ጸለይኩላችሁ ኢን ጂሰስ ማይቲ ኔም ተፈጸመ አዲስ አበባና ባህር ዳር ላይ የቦምብ ፍንዳታ ያለው አዲስ አበባ በደም ስሙኝ አዲስ አበባና ባህር ዳር ጎንደር ባህር ዳር ቦምብ ሆቴል ላይ ቦምብ ፍንዳታ ሆቴል ላይ ቦምብ ፍንዳታ ዋ አዮ ካልኩ ደሞ አዮ በኢየሱስ ስም የተከለከለ ይሁን እግዚአብሔር ሆይ ምድራችን በደም ትሸፈን የ ጦር ጀት ተነስቶ ሲደበድባ ያለው የጦር ጀት ተነስቶ ሲደበድባ ያለው በናዝሬቱ ጌታ በኢየሱስ ስም የተከለከለ ይሁን አይሳካ አይሁን ምድራችን በከበረው ደም ትሸፈን ምድራችን በከበረው ደም ትሸፈን እግዚአብሔር ሆይ ኢትዮጵያን አቄል ዳማ ሊያደርግ ከጥልቁ ኪዳን አድሶ የወጣ ለአንድ አመት ከዘጠኝ ወር የተቀጠረ ወራት ያለው አመት ያለው ክፉ በኢየሱስ ስም የተመታ ይሁን በኢየሱስ ስም የተመታ ይሁን ኢን ጂሰስ ኔም አሜሪካ ትምህርት ቤት ውስጥ ገብቶ ነው ይሄ ብላቴና መሳሪያ ትልቅ መሳሪያ ይዞ ብላቴኖችን ሲጨርስ ነው ማየው እግዚአብሔር ሆይ በኢየሱስ ስም እጅ ከፍንጅ ይያዘህ ብላቴና አይሁንለት አይሳካለት በኢየሱስ ስም ጸለይኩኝ ላይ ካባሲያ ኮቦርቶኖ ሞሳካባራቦ ሺባባባባባያ ለሄቨንዶ ሲላ አዳይ ከመሲላ ዴሌኬ ሶብራንያኖስ መንፈስ ቅዱስ የትንቢት መንፈስ በላይ ላይ ያመጣ መናገር አልፈለኩም ፕሮፌሲ ግን የጌታ መንፈስ እየተናገረኝ ስለሆነ ነው መናገረው ካናዳ ምድር ላይ ቦርደር ጫፍ ላይ የእሳት ቃጠሎ ያለው ከባድ የሆነ እሳት ቃጠሎ መለከታለሁ በኢየሱስ ደም የተከለከለ ይሁን በክርስቶስ ኢየሱስ ደም የተከለከለ ይሁን
በናዝሬቱ ጌታ በኢየሱስ ስም ተከለከለ ይሁን ኢን ጂሰስ ማይቲ ኔም ተፈጸመ። ቱርክ እስራኤልን ተወጋለች። ያዙ ይሄን ፕሮፌሲ ቆይቷል ከነገርኳችሁ ደግሞ መንፈስ ቅዱስ ለሚናገረኝ ነው። ቱርክ እስራኤልን ተወጋለች። አረብ ሀገሮች ሙሉ ተነስተው እስራኤልን ይወጋሉ። ድል የእስራኤል ይሆናል። አሸናፊነት የበላይነት ገዥነት የእስራኤል ይሆናል። ይሄ የሚቀጥለው አመት የሚፈጸም ፕሮፌሲ የነገርኳችሁ ነው። ከኢትዮጵያ ያልተጠበቁ ሰዎች ስምናገር አልፈልግም። አሁን አረብ ሀገርን ሰፖርት ለማድረግ ጦርነቱን የሚቀላቀሉ አያሉ። አበሾች ኢትዮጵያውያን አያሉ። በዚህ ሁሉ ውጣውረድ ውስጥ እግዚአብሔር ግን እኔና እናንተን በደሙ ሸፍኖ ያሻግረናል። ምድር በመጥ ምድር በመከራ ምድር በሐዘን ምድር በጦርነት ምድር በቫይረስ ምድር በመሬት መንቀጥቀጥ በመሬት መንሸራተት በጎርፍ በእሳት ቃጠሎ ስትመታ እግዚአብሔር በተአምራት ያሻግርሻል። እግዚአብሔር በመክንያት ያስመልጣል። እግዚአብሔር በመክንያት ያስመልጣል። ተፈጸመ። ኢን ጂሰስ ኔም ቴንክ ዩ ሆሊ ስፒሪት። አመሰግናለሁ። ዘመናችሁ ይባረክ። በጣም ነው መወዳችሁ። ምሽት ላይ እግዚአብሔር ከረዳኝ በስልክ እናንተን የማገለግልበት ጊዜ ይኖረኛል። ነገር ግን አሁን የቤተ ክርስቲያን አካውንት ከላይ ስለማስቀምጥላችሁ ይሄንን ትእዛዝ ልመና አይደለም፣ እኔ ለማኝ አይደለሁም፣ እየለመንኳችሁ አይደለም። ትእዛዝ የሰማይ ድምፅ ስለሆነ ትእዛዝ እያዘዝኳችሁ ስለሆነ መነሻ 5,000 ብር እስከ 100,000 ብር ከ100,000 ብርም በላይ ማስገባት ትችላላችሁ። ቤተ ክርስቲያኑ ወደ ፍጻሜ መምጣት ስላለባት 20,000 ብር ማስገቢ 10,000 ብር ማስገባ የፈለግከውን በልብ የሞላውን 70,000 60,000 80,000 100,000 200,000 ማስገባ እንዳስገባ ቮይስ ላክልኝና ሪሲቱን አታችመንት አድርገው ከዛ ዘይት ያዝና ቪዲዮ ኮል እኔ ጋር ደውል። ድራይቭ እያረኩ ከሆነ መንገድ ዳር እቆማለሁ። እቤት ካለውኝ እዚሁ ስልክ አንስቼ ጸሎት ላይም ካለው እዚሁ ስልክ አንስቼ እጸልያለሁ። ምጸልየው ግን ስለ ብለሲንግ ነው። እግዚአብሔር በዘር በቤት ያለውን እርግማን ሁሉ ሰብረው እንዲጥልና እግዚአብሔር እንዲባርክ። ሌላ ምጸልየው አንተ የመሰዊያው ላይ የሰዋውን መስዋዕት እግዚአብሔር በመሰዊያው ላይ የተሰዋውን መስዋዕት እንዲቀበል የተወደደ መዓዛ ሽታ ሆኖ መስዋዕቱ ላይ እንዲቃጠልልህ ጸልያለሁ። ምክንያቱም ሁለት አይነት መስዋዕት አለ፣ የቃየልና የአቤል መስዋዕት ስላለ። እግዚአብሔር የማይቀበለው መስዋዕት ከሆነ በጣም ነው ማዝነው። እግዚአብሔር የሚወደው እንደ አቤል የሚቀበለው መስዋዕት ከሆነ ለአንተና ለነገር ሁሉ እስከ ዴስቲኒ ድረስ መልካም ይሆናል።